سلام املاح راح اكون يخون كبرات خطه تنظيم ادر سماي كم يكن يخون كم يان لهم لو مدن ما بخال مدى كنترول زين قبر مسون جلاوي حسب حزنا متينا لنا خنزار ربينا بس خاف مدن ما خسع مود اتا مدبنا حبيكم كتكاتاتلو خبري عدمكم نزل مدى بزقاء تون تخالها تلتي خمسة تقابلوا وزر لكم كومنت تحبوا لايك تقابلوا شير بمقبار ممكن تتحابروا دقيمة بنزلون عدمكم عدلكم سلتي تقابلوا مدقاف عاد هبنا الدقاف كا هذه مسكنكم تباركوا ونجلاو مسيرلو ونجلاو بيزين أحا خبكا زبير باركم ونقعد حمس اخومنا بزي بيبليكا شو زبحال مدبنا نقعد حمس اخومنا زي مدب زخم متفلطوا بزت انا كايدو مسابي جاي لكم انا كايدو مدبيو مصحف قدس زولو حقتاتنا وصانا مستي اب هيوتنا معلتا ونمكرو كما امنتي بمنصر مصحف قدس كما يكون قبؤه صبوق دلنا ميزان صحتنا دلنا قالوا وزتنا دبلنا نرئيلو حدا شو يمو نقوى عاد حمسكمنا اكزابير يباركم كم زابي غير زبلوتو ثم بإرترا زلوكم اكزابير يباركم ابي تبقونكم تكتاتلونا ابقال بوتاتاتون تكتاتلونا اكزابير يباركم ازينا ديس زبلنا ابي تبقى حواتنا حتنا دكنا كلهم دما اون شيرنا قبركم لايكنا قبركم حساباتكم ما تصحفكم نفس وقت تصحفوا اون احنا نريونا مبوينا نعود ما انت بغتا انت بتزاواري كل من شركم دما نفتنينا مو سلازا اجوكم هيت حبابركم لكم دلي بسترف اكزافير يباركم لهم دما تبق مدب حيزنا مسينا لكم علينا ابي جايل تي بروجرام كتجمرا لنا نا اخباي كبرت يا بلي Thank you, Angelawi. يا حمد وانجيل او فبلوتس انا حيو قلا قلا حتو تات خوين ابتو محبرا وهي ودي ولا فتيلا كلنا قلا تريا ونقر ندامس انا اينا نزار على قولو من هالوات بلاك اند وايت ملس زي بالخون خير قلا قليو قل ابتو مزر راب قل سباتون نتنا قلا تسكو في ناخ نزار على قولو خم حساب ناخ نفس سور لخم زل فلتات ناخ نفس سور لخم زل لنا قابلنا كخونن ارأي خونن نزاربهم سلازلنا بزبط عتابينا بمدنا الفورم إنك كايدومو سلازي كم تقول لك زين قبل نعرف مدام لهم أبتو عبز حالة في حدا مدام حيزنا متين عن يرنا زوين بتزامادي ناتو كم مقصر تاقوينو جنكا إن أذر سايد بخالة ملكو ملسخون إغئل إلى سلازحسب إنا حيزنا متين عن زلنا مو إسكا أبز حالة فسي جنرال تحرنت زبل نجر سي من نقاط مالا سي منفسه وحرنت يو إلنا نيرنا خلصون كوخلنا تحسب مو منفسه وحرنت مالت انتاي مالت يوان قلال منفسه وحرنت نبلو زلونا قلت اتسابق انا اقرا له مالتي ويباريا زقبر حيل الله سبديو منفس ديو سيطان ديو حدا نقر قنا له بعالم مالتي بمسارته كل جزين ما تحب قدس كنزر زكال ناس كنت فلتي وانون نردو مزحت اوان ناب اوري زي فترتنا نخيد فلايد ما اعرف سلستين نخيد مالتي نمتاي او ناي ما فلمتها نقر سلزخونا مالتي سلاز منفسه وحارنت مالت بعبيو مسك زابهير تزان عزم دنا جيركا بزي ولا حنت بزي احما هواهو بزي ولا حنت ما اسرتي بزي قلم خلكال بزي قلم قارجا بزي قلت اقم مسك زابهير تزتبق عزم دنا جيركا من بارن مسو من مللسه من العسنيو سلازي ابدا من عب. نريو حق ما ازيو مالتي سلازي منفسه وحرنت بحد سيو مالت مس املاح اتزيس ان عن اتزطبق ان زمدنا جيركا من ملالاسن من برن مالتي زي تا تا حرنت النبلا مالتي يا أملاك مسكن أنا أقول لكم حسابي زلني تمنفسه وحرنت مالسي كبرنت حتى سب باري خوينو نبلو الوحادة تمجمرتها تايو ترأينا ناي حاتيات باري اي خوينو بحاتيات غيرو خاقا زغز از عالم زيقا يووتو ونينو مالاتي حجي كاب ناي حاتيات بارنت واتي خاسي نتا أملاح بوردو بيسوس كريستوس سدالو ناي تصدق يوون ناو مئتاو مالاتي سلازي حرنت كاب ناب اللوو مالاتي خمزو خطب لنا تسمحكا هذا أمان الحارة وجيو إنه بالكلنا كابين بخمين
እዩ ሓረ ዝኾነ ማለት እዩ። ሓደ ከመይ ሓረ ኮይኑ ካበይ ሓረ ኮይኑ ሓርነቱ ከዓ ኣብ ሂወት በየን እዩ ዝሽረፍ። ሕጁ ናብ ምዕራፍ ሰለስተ እንተደኣ ዘፍጥረት ተመሊስና ኣቢገይ ኣብኣ እንታይ ኢና ንርዳኣ መስለኪ ደቂ ኣዳምን ሄዋንን ማለት እዩ ሓራ ኮይኖም ተፈጢሮም ካልእ ገዛእ ዘይብሎም ሓጢኣት ኣይገዝኦምን እዩ ሰይጣን ኣይገዝኦምን እዩ ከባቢኦምን ኣይገዝኦምን እዩ ኣብ ኩሉ ዓለም ኣብታ ዝነበርዋ ዓለም ብምልኡ ከም ገዛእትን ከም ወነንትን ከም ኣመሓደርትን ኮይኖም እዮም ዝነብሩ ነይሮም ማለት እዩ። እዚ ሓቂ እዚ ኣብ ቦትኡ ከሎ ግና እዞም ሰባት እዚኣቶም ነቲ ዘለዎም ሓርነት ገዲፎም ካብ ኣምላኽ ነፃ ወፂኦም ካብ ናይ እግዚኣብሔር ትእዛዝ ነፃ ወፂኦም ካብቲ ናቱ ዝብሎ ሓቂን ዓለምን ወፂኦም ናይ ገዛእ ርእሶም ኢንዲፐንደንት ክኾኑ በይኖም ክኾኑ በይንኻ ባዕሎም ገዛእ ዘይብሎም ባዕሎም ንገዛእ ርእሶም ክምሕድሩ ስለዝደለዩ ዝገበርዎ ዓመፅ እዩ ማለት እዩ። እንተኾነ ግን እንቲ ዝሓሰብዎ ዘይኮነስ ወዲ ሰብ ዋላ ዝበለ እንተበለ ዝገበረ እንተገበረ ኩሉ ግዜ ውኩል እዩ። ኣብ ኣምላኽ ክውከል ድዩ ብሰይጣን ድዩ ክውከል? ኣብ ሓደ ዩስ ክውከል እዩ? ናይ ግድን ይክውከል። ንምንታይ እቲ ናትና ባህሪ እቲ ኔቸር ናትና ከምኡ ዘገብር ባህሪ ብምዃኑ ማለት እዩ። ስለዚ ኣብ ክንዲ ሓራ ዝኾኑ ኣበርዑት ናይ ሰይጣን ኣትዮም ማለት እዩ። ስለዚ ካብታ ሰዓቲኣ ጀሚራ ከምቲ መፅሓፍ ቅዱስ ኣብ ሓድሽ ኪዳን ዝነግረና ሕጂ ገዛ ናይዚ ዓለም እዚኣ ሰይጣን እዩ። ኣብ ትሕቲ ኣርዑት ናቶ ያኻ ዘላ ዓለም ብምልኣ ማለት እዩ። መፅሓፍ ቅዱስ ከም ዝብሎ ንስኻትኩም ቀደም ከም ንብረት እዛ ዓለም እዚኣ ከምቲ መንፈሱ ሕጂ ኣብቶም ደቂ ዘይምእዛዝ ዝገብር ዘሎ ሓለቓ ስልጣን ኣየር ተመላለስኩም ብሎም ኣሎ ማለት እዩ። ስለዚ ሓለቓ ስልጣን ኣየር ንወዲ ሰብ ገዚእዎን መሊኽዎን ማለት እዩ። ወዲ ሰብ ሓራ ክኸውን ኢሉ ካብ ኣምላኽ ዓሚፁ ዝወፀ ዓልዩ ዝወፀ ሕጂ ግና ባርያ ናይ ሰይጣን ኮይኑ ናቱ መጋበርያ ኮይኑሎ ማለት እዩ። ስለዚ በዚ መሰረት እምበኣር ክርስቶስ የሱስ ጎይታና ነቲ ወዲ ሰብ ባርያ ኮይንዎ ዘሎ ብኡ ኣይቀሰነን ኣምላኽ ደስ ኣይበሎን። ንምንታይ ምስሉ ናቱ ሒዙ ኣብ ዓለም ዝመላለስ ፍጥረት ስለዝኾነ ወዲ ሰብ እቲ ምስሉ ተባላሽ ማለት ስለዚ እግዚኣብሔር ቀኒኡ ምስሉ ስለ ዝተበላሸወ ኣብ ወዲ ደቂ ሰባት እግዚኣብሔር ስለ ዝቐንአ ነዚ ሪስቶር ክገብሩ ኣለኒ ብምባል ንወዱ ጎይታና ንመድሓነን የሱስ ክርስቶስ ሽሙ ብሩክ ይኹን ናብ ምድሪ ብምልኣኽ ንወዲ ሰብ እምበኣር ካብቲ ኣትይዎ ዘሎ ባርነት ሓራ ከውፅኦ መፂኡ ሓራ ድማ ገይርዎ ማለት እዩ። ብሓፂሩ እዚ ንሪኦ ኣብ ብሉይ ኪዳን እውን ይረአዩ ማለት እዩ። ንኣብነት እቶም እስራኤላውያን ኣብ ግብፂ ከለው ልዕሊ 400 ዓመት ባሮት ናይ ፈርዖን ባሮት ናይ ግብፂ እዮም ነይሮም ማለት እዩ። ስለዚ ብካልእ ኣዘራረባ መሰለ የብሎምን ፍቓድ የብሎምን ድላዮም ክገብሩ ይክእሉን እዮም። ወናኒኦም እዩ ሰብኣይ ድላዩ ዝሰርሖም ከም ድላዩ ዘግብሮም ከም ድላዩ ዝምዝምዞም ሰብኣይ ማለት እዩ። ስለዚ ናብ ድላዩ እናዘወረ ናቱ ድላይ ናቱ ፍቓድን ዘግብሩ ከም ኣቕሓ እዩ ዝሪኦም ነይሩ ማለት። ስለዚ ባርነት ኣዝዩ መሪር ነገር እዩ። ሰብኣውን እንተደ ዝተውዒልኪ ወዲ ሰብ ፀሙ ሓዲ ርሒሾ ካብ ባርያ ሰብ ክኸውን ብጣዕሚ እዩ ሕማቅ ባርያ። ንምንታይ ወዲ ሰብ ናፃ ክኸውን እዩ ተፈጢሩ? ናፅነት ይፈትዩ ወዲ ሰብ ብናፅነት ሓርነትን ክነብር ይደሊ እዩ። ንምንታይ እዚ ከዓ ናይ እግዚኣብሔር ምስሊ ስለዘሎ ብቲ ውሽጡ ማለት እዩ። ንሱ ከብ ሰብ ኣብ ውሽጡ ይቁዝም ነይሩ ማለት እዩ። ኣምላኽ እምበኣር ንዓቶም ሓራ ገይሩ ነፃ ኣውፅኡ ናይ ናፅነት ሃዋህው ተፈጢሩ ኣብኡ ከም ድላዮም ክነብሩ ሕጋጋቱ እናፈፀሙ ግና ከዓ ሓርነት ብዘለዉ ከይጨቆኑ ፍቓዶም ኤክሰርሳይዝ እናገበሩ ዝነብሩሉ ዓለም እዩ ማለት እዩ። ስለዚ ብየሱስ ክርስቶስ ድማ ኣብ መስቀል ብምማቱ ነዚ ሓቂ እዚ መንፈሳዊ ሓቂ ድማ ኣተግቢሩልናስ ኣርዑት ናይ ሰይጣን ሰቢሩ፣ ኣርዑት ናይ ባህሊ ሰቢሩ፣ ኣርዑት ናይ ሃይማኖታት ሰቢሩ፣ ኣርዑት ናይ ሓጢያት ሰቢሩ፣ ኣርዑት ናይ መናፍስቲ እከይ ሰቢሩ ንዓና ካብቲ ድቕድቕ ፀልማት ናብ ዘገርም ብርሃን እትዩና ድሕሪ ሕጂ ንሕና ዝዝውረና ኣምላኽ ደኣ እምበር ሓጢያት ይኹን ዓለም ይኹን ሰይጣን ይኹን ከምዘየሎ ዘርኣየና ሓደ ዓበ ዓወት ወይ ድማ ቅያ ተሰሪሑልና ማለት እዩ። ስለዚ መንፈሳዊ ሓርነት ከምዚ ጌርና ክንጥቅሎ ንኽእል። Yeah, that's wonderful. I think
እዛ ዝበልካያስ እንታይ ከዘክረና ፀኒሑ ሲ እስራኤላውያን ሲ ካብ እግዚኣብሄር ካብ ግብፂ ሓራ ገይሩ ካብ ፈርዖን ምሰውፅኦም ሲ ኣምላኽ ኣብ ልዕሊኦም ሲ መራሕን ጎይታን ኮይኑ እና መርሖም ከሎስ ግን እቲ ትኽክል ሓርነ ስለ ዘይተረድኦም ይመስለኒ ኮይኑ ስምዓኒ ሙሴ ናብቲ ኸረን ምስ ደየበሲ እሞ ከዓ ግዜ ዝወሰደ ኮይኑ ምስተሰምዖምሲ ሕጂ እኮ ሓራ ኢና፣ ሕጂ እኮ ናፃ ኢና፣ ኣምላኽ እኮ ሕጂ ሓራ ውፅኢና ድሌትና ደለናዮ ክንገብር ንኽእል ኢና። ስለዚ ኣሮን ንዓና ዝኸውን ካልእ ዝመርሓና ማምኽቲ ስርሓልና ክብሉ ከለዉ ኢና ንርኢ። ሕጂ እቲ ትኽክለኛ ትርጉም ናይ ሓርነሲ ኣምላኽቲ ካበይ ናበይ የውፅኦም ከም ዘሎ ዘይምርድኦም ኮይኑ ይስማዓካ ሞ ኣማኒ እቲ ትኽክለኛ ሓርነት ክርድኦ ወይ ከዓ እቲ ትኽክለኛ ሓርነት ኣብ ሓደ ኣብ ናይ ሓደ ኣማኒ ኣብ ሂወት ሓደ ኣማኒ እንታይ እዩ ትብል ማለት ገለገለሲ እንታይ ንኸውን ኢና ኩላትና ማለት እዩ ትፍልጠትና እቲ ትኽክል ሓርነት ኣይርዳኣናን እሞ እቲ ሓራ ምዃንሲ እቲ ናትካ ናይ ገዛ ርእስኻ ነገር ምትግባር ወይ ከዓ ንዓኻ ከም ዝመስለካ ንዓኻ ከም ዝርዳኣካ ናይ ምንባር ኮይኑ ይስምዓና ልክዕ ከምዛ እስራኤላውያን ንገበርዎ ሓራ ምዃኖም ሲ ዝመሰሎም ነገር ክገብሩ ገይሮም እዮም ተርጊቦማ እሞ እዚ እቲ ኣማኒ እቲ ብጎይታ ዝኾነ እንታይ ክኸውን ኣለዎ ኢኻ ትብል ከምኡ ዲ ክኸውን ኣለዎ። ሓርነት ማለት ዝደለኻዮ ናይ ምግባር ዓቕሚ ምርካብ ወይ ከዓ ዝደለኻዮ ናይ ምግባር ናፅነት ምርካብ ማለት ድዩ ወይስ ካልእ ፍልጠት ኣለዎ እዩ ሓርነት ካልእ ትርጉም ኣለዎ እዩ ሓርነት? ብሓፂሩ ሓራ ምዃን ማለት ስርዓተ ኣልቦ ምዃን ማለት ኣይኮነን። እዚ ሞ ፅላለ እዩ ማለት እዩ። ፅሉል ካብቲ ጥዕና ዘለዎ ሰብ ዝፈልዮ እኮ ሓደ ፅሉል ሰብ ድላዩ ስለዝዛረብ፣ ድላዩ ስለዝበልዕ፣ ድላዩ ስለዝሰቲ ከም ድላዩ ስለዝነብር እዩ ማለት እቲ ኣብ ኣእምሮ ዘሎ ኩሉ ኣብ ኣእምሮ ዘሎ ኩሉ እንድሕር ተዛሪበ እዮ ሲ ባእሲ ሳልሳይ ውጋ ዓለም ይክልዓል ብሓፂሩ ማለት እዩ። ኩሉስ ኣይንዛረቦን ኢና ድላይና ንብልዕ ኢና፣ ድላይና ንሰቲና፣ ድላይና ንገብርን ኢና። ኩሉ ግዜ ሓርነት ናይ ገዛ ርእሱ ቀይድታት ኣለዎ፣ ዝቅይደካ ነገራት ኣለዎ። ሓርነት ክሕሎ ዘለዎ ኣካይዳ ኣለዎ። ስለዚ ከዓ ሙሴ 10 ትእዛዝ ገይሩሎም ማለት እዩ። ሓራ ወፂኦም እዮም፣ ሓቂ ነፃ ወፂኦም እዮም። ግን እዚአን እዚአን እንተገይሮም ድማ ሂወቶም ይቀለሎም ማለት እዩ። ብሰላም ናይ ምንባር ተኽእሎ ይረኽቡ ማለት ስለዚ ኮንስቲቱሽን ወይ ድማ ቅዋም ንዓቶም እንተገብረሎም እዩ። ንምንታይ ኢና ቅዋም ንገብር? ቅዋም ንገብር እኮ ነፍሲ ወከፍ ሰብ ድላዩ ንኸይገብር ማለት እዩ። ወዲ ሰብ ሓራ እኳ ክነሱ ኣብ ልዕሊኡ ግን ካልእ ሓይሊ ከም ዘለዎ ክርዳእ እሞ ኣብ ትሕቲ ሕጊ ኩሉ ማዕረ ኮይኑ በቲ ሕጊ ተመሪሑ ንክኸይድ ተብሂሉ እዩ እቲ 10 ትእዛዝ ተኣዚዝ ተዋሂቡና ማለት እዩ። እዞም ሰብ ግን ከምኡ ክገብሩ ኣይደለዩን ማለት። ስለዚ ሓርነት ማለት መፅሓፍ ቅዱስ ደጊሙ ደጋጊሙ ዝዛረበ ወይ ሓራ ኢና ብክርስቶስ የሱስ ሓርነት ረኪብናስ ሕጂ ንሕና መንፈስ ባርነት ዘይኮነስ መንፈስ ውልድነት ናይ ኣቦ እዩ ዘለና። ኣባ ኣቦ ዝብል መንፈስ ኣብ ውሽጥና ኣለና። በቃ እግዚኣብሄር ሕጂ ከም ፀላኢና ኣይኮነን፣ ከም ርሑቅ ኣይኮነን፣ ድሕሪ መጋረጃ ኣይኮነን። ኣብ ቀረባና ኣብ ጥቓና ኣቦ እንብሎ ኣባ እንብሎ ምሳና ኮይኑ መሰል ውልድነት ይቡና። ስለዚ ንመጀመርያ ግዜ ኣብ ሂወትና ዳግም ምስተወለድና እንፅልያ ፀሎት ቀደም ዘይንብላ ፀሎት ሕጂ ኣቦ ክንብሎ መሰል ረኪብና ማለት እዩ። ለዚ እዚ ሓርነት እዩ። ከም ውሉድ ኣምላኽ ኢና እምበር ሕጂ ባሮት ናይ ዓለምን ናይ ሰይጣንን ገለን ኣይኮናን ማለት እዩ። በዚ መሰረት እቲ ክርስትያን ነዚ ሓርነቱ እዚ ኤክሰርሳይዝ ክገብሮ ከድልየ እዩ። ሓርነቱ ዕቀበታት ይግበረሉ እዩ፣ ገደብ ይግበረሉ እዩ። ንኣብነት መፅሓፍ ቅዱስ እንታይ ይብል? ሓርነትኩም ሲ ንካልኦት ዘይዕንቅፍ ከይከውን ድማ ተጠንቀቁ ይብለና እዩ። ኣብነት ብዛዕባ መግቢ ዝመፀ ትፈልጢኹ መግቢ ኣየፅድቅ ኣየሕጥእ ኣብ ሓድሽ ኪዳን ብፍላይ ገሊኦም ኣመንቲ ግን ይዕንቀፉ ነይሮም ስጋ ብምላዕ ዝመፀ ማለት እዩ። ጳውሎስ ግን ኢልዎም ንኣይፋሉ እዚ ሲ ንሓውካ ከይትዕንቀፉ ኩሉ ግዜ ፀዓር ፈትን ሓውካ ከይዕንቀፈልካ ንምንታይ እዩ ከምኡ ዝብል ዘሎ ማለት እዩ። ንስኻ ከም ብበል ከኋላ ምዕራፍ 8 ቀዳማይ ቆሮንቶስ ዋላ ስ ክንብብያ ቀዳማይ ቆሮንቶስ ምዕራፍ ሓደ ቀዳማይ ቆሮንቶስ ምዕራፍ 8
ካብ ሓደ ንኹም ብሩ ካብ 7 ጀምርያ ካብ ኦኬ 7 ክሳብ 12 ኦኬ ብዛዕባ እቲ ንጣቕታ ዝተሰውአ ካልእን ካልእን ተዛሪቡ ምስ መፀ እዚ ፍልጠት እዚ ግና ኣብ ኩሉ ሰብ ኣይርከብን እዩ። ሓያሎ ነቲ ጣዖት ክሳዕ ሎሚ ልማድ ገይሮሞ ንጣዖታት ከም ተሰውአ ገይሮም እዮም ዝበልዑ ዘለዉ እሞ ሕልንኦም ድኹም ኮይኑስ ይረክስ። ብርዒ ግና ኣብ ኣምላኽ ኣይብፅሓናን እዩ። እንተበልዓና ኣይንውሰኽ፣ እንተዘይበልዓና እውን ኣይንንክን ኢና። ግና ኸ እቲ ሓርነትኩም ነቶም ድኹማት ንዓንቀፈ ከይኮኖም ተደንቀቡ። ስለዚ ሓርነትካ ኩሉ ግዜ ኤክሰርሳይዝ ትገብር ሙሉእ መሰል ኣለካ እዩ ዝብሎም ዘሎ። ስጋ ክትበልዕ ከይትበልዕ ሙሉእ መሰል ኣለካ። ግን ሓደ ድኹም ሰብ ኣብ መንጎካ ከምኡ እንተ ዝዕንቀፍ እንተ ኮይኑ ነዚ ሰኣይ ትግብሮ እዩ ዝብሎ። ንኣብነት ኣዋልት ብዛዕባ ክን ክንዛረብ ብዛዕባ ኣካዳድና ክን ዝመፀ ናፀ ይኽን ማለት ከምዚ ሜትሮ ግበራዶ፣ ንታሕቲ ግበራዶ፣ ጀለቢያ ግበራ፣ ስረ ግበራ ገለ ወላ ሓንቲ ፀገም ኣይምፅን እዩ። ሕጊ ኮነን እነውፅ ወይ ሜክኣፕ ግበራዶ ኣይትግበራ እዚ ኮነን ፀገም ማለት እዩ። ግን ምናልባሽ ከምኡ ብምግባር ክንሲ ገለ ሰባት ብፍላይ ኣብ እዋን ኣምልኾ ኣብ ክንዲ ናብቲ መንፈሳዊ ነገር ዘተኩሩ ናብዚ ነገር እዚ እንድሕር ደኣ ዘተኩሩ ኮይኖም ዝዕንቅፉ ኮይኖም ንዓቶም እታን ከይትዕንቅፋ ክትብላሲ ነቲ ሓርነት ክንሲ እንታይ ግበራሉ ማለት እዩ። በቃ ንዕኦም ክትብላስ በቃ ተጠንቀቃ ከም ባሮት ኩና ከም ማለት እዩ እዩ ዝብል ዘሎ ማለት እዩ። ብወለንታ ዝግብር ነገር እዩ። እዚ ድማ ናይ ዝበሰለ ሰብ ምልክት እዩ። ብሱል ኢኻ ኣመላለኻ እውን እንተበልና ሕጂ ገሊኡ ሰብ ኣሎ እናጨደረ እናዓንደረ ሓፍ እናበለ ክምልኽ ዝደሊ ሰብ ኣሎ ናቱ ሓርነት እዩ እዚ። ገሊኡ ሰብ ከዓ ኣሎ ሃዲኡ ኣፀቢቑ ሃዲኡ ብኣስተንትኖ ከዓ ክዝምርዝን ከምልኽን ዝደሊ ሰብ ኣሎ። ናይ ዝቕቡል ናይቲ ድማ ድርቡይ ወይ ድማ ንፁግ ኣይኮነን። ክልቲኡ ቅቡል ቅድሚ እግዚኣብሔር እቲ ኣገዳሲ ብሓቂ መንፈስን ምስጋድካ እዩ ማለት እዩ። ግን ሓዊካ እንተ ሳዕኩም ብምግባርካ እተዓናቐፈካ ኮይኑ ሲ ጃስት ዎች ኣውት ጠምት ረአ ንገዛእ ርስካ ጥራሕ ኣይትመልከት ወይ ድማ ኣተኩሮ ኣይትግበር ከም ማለት እዩ ኣብዚ ዘሎ ማለት እዩ። ማለት ንዓኻ ተረዲኢካ ወይ ከዓ እስኻ በዚ ነገር ዝበርቲዕካ ወፂኻ እንትረኣ ኮንካ ዝትብርታዓኻ ነቲ ኣብኡ ደይበፅሐ ሓውኻ ይኹኖ ኮይና ትስምዓኒ ደግፎ ደግፈሉ ኢንስተድ ኦፍ ደስካ ትደፍኦ ደግፈሉ ኩሉ መስገን መቸም ኣብቲ ብዛዕባ እግዚኣብሔርን ብዛዕባ ሓሳባትን ምክሩን ናቱ ዓለም ክንዛረብ ከለና እግዚኣብሔር ናይ ዕላማ ኣምላኽ እዩ ኢና እንብል እዩ ከዓ ብርግፅ ኣምላኽ ዋት ኤቨር ዝገብሮ ዘበለ ኢች ኤንድ ኤቭሪ ማለት እዩ ኩሉ ዝገብሮ ዘበለ ሲ ኣውት ኦፍ ፐርፐስ ተንቀሳቂሱ ኣይፈለጥን ብዕላማ እዩ ዝገብሮ እግዚኣብሔር ይመስገን። እሞ ኣምላኽ ንሰብ ሓራ ኣውፂዎ እዩ ካበልና ንምንታይ ዕላማ ኣውፂዎ? ስለምንታይ ዋይ ዝብል ሕቶ ከመይ ጌርና ንምልሶ? ስለምንታይ ሓራ ኣውፂዎ ንሰብ? እዚ ኣገዳሲ ሕቶ እያ። እዚ ኣገዳሲ ሕቶ ኣብ ሂወት ዋላ ሎም ዓንቲ ብዚ ናይ ቴሌቭዥን ሾውና ጥራሕ ዘይኮነስ ነፍሲ ወከፍና መመሊስና ክንሓታ ዘለና ሕቶ እያ እዚኣ ማለት እዩ። ንምንታይ እየ ሓራ ኮይኑ? ንምንታይ እየ ዳግም ተወሊደ? ንምንታይ እዩ? እንታይ እዩ ፐርፐስ ሞይተ ናብ ሰማይ ናብ ሲኦል መታን ከይድርበ ናብ ኣምላኽ ናብ ገነት መታን ከኣቱ ድዩ? እሱ ሓደ ምክንያት ክኸውን ይኽእል። ግን እሱ ጥራሕ ድዩ ሞቲ? ንምንታይ ኢና ክርስትያን ኮይንና ዝብል ሕቶ ክንምልሶ ዘሎና ሕቶ እዩ። ብሓፂሩ ኣምላኽ ካብ መጀመርትኡ እቲ ምስሉ ኣብ ኣዳም ስለ ዝተባላሸወ ነቲ ምስሊ ናይ ናቱ ሪስቶር ዝገብረሉ መንገዲ እዩ ዝደሊ ዘሎ ማለት እዩ። ስለዚ ድማ እዩ ሕጊ ተዋሂብዎም ንእስራኤላውያን ነቢያት ተላኢኾሞም ብዓብዩ ኣብ መወዳእትኡ ድማ እቲ ብሩኽ ጎይታና ወዲ ኣምላኽ ናብ ምድሪ መፅኡ ማለት እዩ። ሽሙ ብሩኽ ይኹን። ስለዚ ንምንታይ እየ ተፈጢረ ዝብል ሕቶ ብዓብኡ ኣብታ ሮሜን 8 ዘላትና እንተንበብናያ ምንም ኣይትብለና ንርኣያ ኣቢርና ንምንታይ ኢና ሓራ ኮይንና ክንፈልጦ ከድልየና እዩ። ሸሞንተ ቁፅሪ 29 ክሳብ 30 ብብልና ሮሚ
Abi, abi. Agat, ami noi să le zgăvără să atfă ea țară. Arre. Mie. Ok, ca pisan și montă nu ala hajumbă. Ne domnul am la zăfcăru, că mâhru în tățău agna cullu nu se ne, că mzidu bufor nu fălăt ira. Ne domnul că ne mzifălăt om, nu sunu mzuhat, ahoasi, bohrom, între tăhăun, nu mislu vădu cumăzru, edem meddebom. Ne domnul că ne mzimeddebom, na atom ka tăuam. Ne domnul tăuam, na atom duma, ka tăuam, ne domnul zăcăuam, na atom un vărom. بحاتير مبار اكزافير كم من جمري انا من تا اي دحين انا من تا اي حارة كويني زبل حتو انت دا زي ما ليشنا نفس وقفنا كل اوان اب حد اب حد تسباب عن كل اتينا كنشكعنا مالتي حتو خي ملسنا يخل نبر نخلينا اذا كرك تقوينو باولوس نبدا ما ساول يشع زبها الزنبر نبدا ما سكو خيرن كله እቲ ብርሃን ምስ መፅኦን ዓይኑ ምስ ዓወረን ሕቶታት ሓቲቱ ይጳውሎስ እስኻ መን ኢኻ ኢልዎ ድሕሪኡ ኸዓ እንታይ ክትገብር ትደሊ ኣለኻ እዩ ሓቱ ማለት እዩ። ስለዚ መጀመርያ ቅድሚ እቲ ናትካ ሕቶ ምምላሽና እንታይ እዩ እግዚኣብሄር ክንገብር ንምንታይ ኢና ድሒና ወይ ድማ ሓራ ኮይንና ዝብል ሕቶ ቅድሚ ምምላስና መጀመርያ ኣምላኽ ንወዱ ምስ ወዱ ከፋልጠና እዩ ዝደሊ ማለት እዩ። ንዑ ብምፍላጥና ንኣምላኽ ንፈልጦ፣ ንዑ ብምፍላጥና ንዓለም ንፈልጥ፣ ንዑ ብምፍላጥና ነቲ መንፈሳዊ ዓለም ይበርሃልና፣ ንዑ ብምፍላጥና ገዛ ርእስና ንፈልጥ፣ ንዑ ብምፍላጥና ድማ ንኩሉ ዓለም ክርዳአና ይጅምር ማለት እዩ። ከምዚ ፀሓይ ሕጂሲ ፀሓይ ምንጭ ናይ ሂወት ኣብ ምድሪ ክብሉ ቀደም ክምህሮና ትዝብለኒ ሓቆም እዮም ከዓ ፀሓይ ሲ ከምዚ ክንሪኣ ፅብቕቲ ጥራሕ ዘይኮነት ሲ ፀሓይ ንኩሉ ንክንርኢ ተብርሃልና ሓንቲ ሓይሊ እያ ማለት ንኩሉ ነገር ክንሪኦ እተግብረና ሓንቲ ሓይሊ እያ ማለት እግዚኣብሔር ዝሃበና እያ ማለት እዩ። ንዝቡ መጠን ድማ ንክርስቶስ ምፍላጥ ማለት ድማ እንታይ እዩ ዝገብረካ ንኩሉ ክፍለጥ ዘለዎ ብስነ ኣእምሮ መንፈሳዊ ፍልጠት ብዘይገድስ ንክትፈለጥ ይሕግዘካ ማለት እዩ። ለዚ መጀመርያ ወዲ ሰብ ክሓቶ ዘለዎ ሕቶ ቅድሚ ንምንታይ ከም ዝደሓነ ክፈልጥ ምድላዩ ኣምላኽ መን እዩ ወይ ድማ ጎይታና ንመድሓነን የሱስ ክርስቶስ ሽሙ ይባርኽ ንሱ መን እዩ ዝብል ሕቶ ክምለሰላ ክድልየና እዩ። ስለዚ መንፈሳዊ ዕንትና ክኽፈት ተስፋ ፅውዑ እንታይ ምኳኑ ሃብትርስቲ ክቡር ቅዱሳን እንታይ ከም ዝኾነ ክንፈልጥ ዝብል ፀጋታት ኣሎ። ስለዚ ክንፈልጡ ንክርስቶስ የሱስ ተመኩራዊ ፍልጠት ክህልወና እንታይ ማለት እዩ ለውሃቱ ሓይሉ ፍቅሩ ፀግኡ ምሕረቱ ፅባቂኡ ስርሑ መደባቱ እዚ ኩሉ ክንፈልጦ ክድልየና እዩ ማለት እዩ። ብዚ ፈለጥናዮ ቁፅሪ ምበኣር ኣብ ውሽጥና ፅቡቅ ስእሊ እናሓደረ ስለ ዝኸይድ ፍልጠት ኣምላኽ ማለት እዩ ብድሕሪ ኢና ክነገልግል ወይ ድማ ንምንታይ ከም ዝተፈጠርና ክንፈልጥ ንኽእል ማለት እዩ። እታ ኣብ ካልኣይ ቆሮንቶስ ዘላ እንተንበብናያ ደስ ይብለኒ። ድሓሩ ክትሓትኒ ክመስለኒ ግን ኣላ እንታይ ላ ምዕራፍ ሰለስተ ካልኣይ ቆሮንቶስ ቁፅሪ 17 ሕራ ጀምር እያ ጎይታስ መንፈስ እዩ ኣብቲ መንፈስ ጎይታ ዘለዎ ድማ ኣብኡ ሓርነት ኣሎ። ንሕና ኩላትና ግና ብቕሉዕ ገጽ ነቲ ክብሪ ጎይታ ከም ብመስትያት ጌርና እናጠመትናዮ ካብ መንፈስ ጎይታ ካብ ክብሪ ናብ ክብሪ ናብቲ ምስሊ ኣርኣይኡ ንልወጥ። ስለዚ እንታይ እዩ ዝብዙ ኣሎ መንፈስ እግዚኣብሄር እምበኣር ኣብ ውሽጥና ኮይኑ እንታይ እዩ ዘግብረና ንወዲ ኣምላኽ ክንርዮ ዒንትና እናኸፈተ ብመንገዲ ቃሉ እናገበረ ክርስቶስ እንታይ ከም ዝመስል ኣብዚ ብቀለም ኣብ ተፃሓፈ ፅሑፋት ዘሎ የሱስ ክርስቶስ እንታይ ከም ዝመስል ንዕኡ እናፈለጥናዮን ብኡ እናጠመትናን እናረኣናዮን እና ውሽጥና እናተመሰጠን ይኸይድ እሞ ሽዑ እቲ ናይ እግዚኣብሄር ናይ ወዱ ናይ ጎይታ ናይ የሱስ ክርስቶስ መልክዕን ደመትን ፅባቐን ኣብ ውሽጥና ኣትዩ
ኣካይዳና ኣዘራርባና ኣጠማምታና ይቕየር፣ ኮምፕሊትሊ ይቕየር ማለት እዩ። ስለዚ ብድሕሪኡ እንታይ ኢና ንኸውን ማለት እዩ፣ እንታይ ክንገብር ከም ዝግበአልና ኣብ ምድሪ ንፈልጥ ማለት እዩ። ስለዚ ምስሊ ወዲ ኣምላኽ ናብ ሂወትና ሪስቶር ምስ ገበረ ምስ ተመለሰ፣ ብድሕሪኡ ነቲ ተባላሽዩ ዘሎ ብሓጢያት ብማእሰርቲ ብዝተፈላለየ ጉዳያት ብዓለም ጨቅያ ዘላ ዓለም ተበኪላ ዘላ ዓለም ንምዕራዩ እግዚኣብሄር ንዓና ክጥቀመልና ይጅምር ማለት ኣብ ስብከትና ድዩ ብትምህርትና ድዩ ኣብ ስራሕና ድዩ ኣብ ደቅና ድዩ ወዘተ ንዕኡ ንዓና ክጥቀመልና ይጅምር እሞ እግዚኣብሄር ነቲ ናይ ሪስቶሬሽን ስራሕ ኣብ ምድሪ ንሕና ነካይደሉ ማለት እዩ። ከምቲ ወዲ ኣምላኽ ዝጀመሮ ስራሕ ሪስቶር ክገብር ዝጀመረ መንግስቲ ኣምላኽ መፅያ ኣላ እናበለ ዘበሰሮ ብስራት ከምኡ እናገበርና ንኸይድ ማለት እዩ። ስለዚ ቅድሚ ናብታ ሕቶ ኣገዳሲት ሕቶ እንታይ ክንገብር ከም ዝግበአና ቅድሚ ምፍላጥና መጀመርያ ነቲ ፀዋዓና ወዲ ኣምላኽ እንታይ ከም ዝመስል ንዕኡ ኣፀቢቕና ክንፈልጦ ከድልየና እዩ። ንገሊኦም ንበዓል ሙሴ 40 ዓመት ወሲድሎም እዩ። ጳውሎስ ውን ልዕሊ 4 ዓመት ወሲድሉ እዩ። ጎይታና መድሓነ የሱስ ክርስቶስ ከምኡ 30 ዓመት ኣብ በረኻ እዩ ነይሩ፣ ወይ ድማ ተሓቢኡ እዩ ነይሩ፣ ተሰዊሩ እዩ ነይሩ። ስለዚ ግዜ ዝወስድ ጉዳይ እዩ። ኣምላኽ እንታይ እዩ ዝመስል፣ መንፈስ እግዚኣብሔር እንታይ እዩ ዝደሊ ገለ ዝብል ነገር እዚ ኣብ ሂወትና መጀመርያ ክንመክሮ ዘለየና ኮይኑ ስምዓኒ ታዋኻሉ ኣብ ኩላትና ብፍላይ ኣብዞም ምዕራብ ዝነብር ኣስተውዒል ክለኺ ሰብ ጎይታ ምስ ተቐበለ ምስ ደሓነ በቃ ምስ ተጠመቁ ቀልጢፍካ ናብ ኣገልግሎት ተእትዎ ቀልጢፉ በቃ ኣገልጋላይ ክኮነልካ ገሌካ ትደሊ ካብ ከምኡ ግን እቲ ሰብሲ ገና ነቲ መስትያት ናይ ቃሉ እናረኣየ ተንበርኪኹ እናፀለየ ግዜ እናወሰደ ናይ ፅሙዋ ግዜ እናወሰደ ገዝኡ እናዓፀወ ገፅ እግዚኣብሔር መጀመርያ ክደልን ክፈልጥን ዝድልዩ ኮይኑ ይስምዓኒ። ስለዚ ሓደ ካብቲ ክእሱ ጥራሕ ከይከውን ይኽእል ግን ኣብ ቤተ ክርስትያናትና ካብ ዘሎ ፀገም ኩሉ ክልቲኡ ሓይልታት ብሓንሳ የገልግል ስለ ዘሎ እዩ። እቲ ሓይሊ ኣዳምን እቲ ሓይሊ ኣምላኽን ብክልቲኡ ብሓንሳ ማዕረ የገልግሉ እሞ ስለዚ ብዙሕ ዝተሓናፈፀ ነገር ንርኢ ኣሎና ማለት እዩ። ይህ ክብል ዘሊ እወ ከምዚ ትብሎ ፅናሕካ እግዚኣብሔር ሲ ኩሉ ግዜ እንታይ ጥራሕ ደይኮነስ ስለምንታይ ከዓ ዝዓበየ ክምለስ ዝግብኦ ሕቶ እዩ ኢለ እየ ዝኣምን። እስራኤላውያን ሓደ ካብቲ ኣብ ምድረ በዳ ዘትረፎም ወይ ከዓ እምነት ነቲ ዝወፅሩ ሂወት ንምውፃእ ዓቕሚ ረኪቦም ስ ንምብፃሕ እምነት ዘይረኸብሉ ምክንያት እንታይ እዩ ኢለ ክሓስብ ከለኹ እንታይ ኮይኑ ስምዓኒ ንኣምላኽን ዕላማታቱን ኣየለለይዎን ከምዚ ክትብሎ ፅናሕካ ማለት እዩ። እግዚኣብሄር ሓደ ኣውፂዎም እዩ ግን ስለምንታይ እዩ እግዚኣብሄር ሓደ ኣውፂዎም ስለምንታይ እዩ ኣውፂዎም ንዝብል ነገር ስ ድመለስዎ ኮይኑ ይስምዓኒ። ወፂና ኣለና ጥራሕ ንድብሉ ወፂና ኣለና ጥራሕ ከዓሲ ኦልሬዲ ዝተፈፀመ ነገር እዩ ማለት እዩ። ሓደ ኣውፂና እግዚኣብሄር እወ ዘሚሮም ሪኦም ገለ ኣብኡ ዝተፈፀመ ነገር እዩ። ንምንታይ እንተደይ መሊስካዮ ግን በቲ ድወፃኻዮ መገዲ ንክትከይድ ዓቕሚ ትስእን ኢኻ ማለት እዩ እ ንክቕፅሉ እቲ ዝጓዓዝዎ ዝነበረ ጉዕዞ ሲ ብትክክል ምስ ኣምላኽ ሰሚሮም ሲ ንክጓዓዙ ዓቕሚ ድሰኣንሉ ምክንያት ኣውፂኢና ሓራ እዮም ዝፈልጡ እምበር ንምንታይ ሓራ ኣውፂዎም ስለዘይፈለጡ ናበይ በፅሑ ኣይተረድኦምን ወይ ከዓ እግዚኣብሔር ሲ እንታይ ክገብር ደልዩ ኣብኦም ሲ ኣይተረድኦምን ኮይኑ ይስማዓኒ። ፐርፐስ ስለዘይረኸብዎ ንኣምላኽን ንዕላማታትን ዝኸውን እምነት ስኢኖም ኣብ ምድረ በዳ ከምዝተረፉ ኢና ንሪኢ ማለት እዩ። ልክዕ ከም ምዃናትና ፅላሎት ስለዝኾኑ ሶም ወይም ገለ ከሪኢካ ዝኽእሉ ስእሊ እውን ስለዘሎ ኣብዚ ግዜ እዚ ከዓ ኣምላኽ ሓራ ውፅኢና እዩ ኣምላኽ መስገን ግን ወስተ ፐርፐዝ ሞ ናቲ ሓራ ምዃንሲ በቃ ኣነ ሓራ ኮይነ በቃ እግዚኣብሄር ንኸንጨብጭበሉ ድዩ ወይስ ዕላማ ኣለዎ እዩ ካብኡ ዝሓለፈ እግዚኣብሄር እንተደኣየና ነቲ ሓርነት ኣብዚ ምድሪ ብትክክል ክነብሮ እሞ ነቢሮ ከዓ እግዚኣብሄር ንሰብ ዘለዎ ሓደ ንዓይ ኮይነ ንካልኦት ክኸውን ክኽእል ካልእ ንሰብ ዘለዎ ፍቕርን ሓልዮትን ናይ መጀመርታ ሓሳብ ኣምላኽ ኣዳም ክጥምቶ ከሎሲ ኣባይ ኣብዚ ምድሪ ብሂወት ንክግለፅ ኮይኑ ይስምዓኒ። ብዓብኡ ከዓ እግዚኣብሔር ከዓ ሓዱሽ ሰማይን ሓዱሽ ምድርን እውን ኣዳልዩ ስለዘሎ ነቲ ሓዱሽ ሰማይን ሓዱሽ ምድርን ዝኸውን ሰብ ኣዳሉ ስለዘሎ እዩ እቲ ናትና ሂወት ካበይ ድጅምር ካብ ሓርነት ድጅምር ካብ ናፃ ምዃን ድጅምር። ምክንያቱ ነቲ ነዚ ምድሪ እዚ ነዚ ሰማይ እዚ ነዚ ምድሪ እዚ እንደይኮነሲ ነቲ ሓድሽ ሰማይ ነቲ ሓድሽ ምድርን የዳልወና ስለ ዘሎ እ ዝተዳለወ ሂወት ከዓ
ሓራም ውፃእ ጥራሕ ዘይኮነስን ንዕኡ ኣቦ ዝነብር ሰብ ምድኳን ማለት እዩ። ወላ ቃል ኣምላኽ እንታይ እዩ ዝብለና? ነቲ ቀደም ብክርስቶስ የሱስን ንሰናይ ግብሪ ዘዳለወና ኣምላኽ እዩ ድበል። ስለዚ ካብና ባለዎ ተሓርነትና ማለት እዩ፣ ወይ ከዓ ሓሳብ ኣምላኽ ኩሉ ግዜ ኣባና ካብና ባለዎ ማለት እዩ እሞ ስለዚ ትዕላምኡ ሲ ኣብዚ ምድሪ ብዝግባእ በቲ ትክክል ምክሩን መደቡን ከምቲ ኣምላኽ ዝገበሮ ብወዱ ኣብዚ ምድሪ ንክንመላለስ ንክንነብር እዩ ሓሳብ ኣምላኽ ኢለ እየ ዝኣምን። እዚ ከዓ ክሳዕበ እዩ ክሳዕቲ ናብቲ ሕጂ ብመንፈስ ዝኣተናዮ ፅዋሕ ከዓ ብኩለንትናዊ ምድሓን እናኣትዎ ሓዱሽ ሰማይን ሓዱሽ ምድሪ ክሳዕ ኣብኡ ድበፅሕ እዩ ኢለ ይኣምን። እቲ ፐርፐሲ እዚ እዩ ይብል ማለት እዩ። ውጪ እዚ እንታይ ኢና ንብል ዘለና? ካብ ሓጢያት፣ ካብ ሞት፣ ካብ ፍርሒ ሞት፣ ካብ ኩሉ ወፂኻስ ሓራም ምኳንሲ ከምዚ ክንድበልካ ድፈልጦ ክዋ እንታይ እያ? ሰብ ሓራም ዝኮነ ንኣምላኽ ይኸውን፣ ንገዛ ርእሱ ይኸውን፣ ንሰባት ይኸውን። ሓራ ከይኮንካ ኮ ንኣምላኽ ይኸውን ኢኻ፣ ንገዛ ርእስካ ይኸውን ኢኻ፣ ንሰባት እውን ይኸውን ኢኻ። እሞ ከምዚ እንተረኣ ኮይኑ ሲ ስለዚ እግዚኣብሔር ካብቲ ከምኡ ክገብረካ ዘይከኣለ ሓይሊ ውፅኡ ሲ ናብቲ ከምኡ ዘግብር ሓይሊ እቲና ኣሎ ማለት እዩ። ናብቲ ከምኡ ዘግብር ዓቕሚ እቲና ኣሎ ማለት እዩ። ስለዚ እቲ ሓርነትና ሲ ዝግለፅ ነገር ኣለዎ ንማለት ኮይኑ ይስማዓኒ። ካልእ መፅሓፍ ቅዱስ ክዛረብ ቅዱስ ብዛዕባ ሓርነት ሕጊ ሓርነት እዩ ተዛሪቡሎ። ምናልባት ካብ ሕጊ ሓራ ውፅኢና እዩ፣ ካብ ሞት ሓራ ውፅኢና እዩ፣ ካብ ባርነት ሓራ ውፅኢና እዩ ገለ ኢና ንብል ሞ ሕጊ ሓርነት ክብል ከሎ መፅሓፍ ቅዱስ እንታይ ማለት እዩ? ሕጊ ሓርነት ብሓፂሩ ማለት ሕጊ ባርነት ዝበሃል ኣሎ። ሕጊ ባርነት ማለት እንታይ እዩ? ናይ ሓጢአት ጉዳይ እዩ ማለት እዩ። ሓጢአት ብመሰረቱ መፅሓፍ ቅዱስ ክዛረብሎ ንምንታይ እዩ ሓጢአት ሕማቅ ኮይኑ ወይ ድማ እንታይ ኢና ብፅቡቅ ኣረኣያ ዘይንሪኦሉ ምክንያት ንሰብ ባርያ ይገብሮ ብምኳኑ ማለት እዩ። እታ ናይ መጀመርያ ምጥሓስ ምናልባሽ ብዙሕ ዘይከይትስማዓካ ትኽእል ትኸውን፣ ግን ኢቨንቹዋሊ ግን ቀስ እናበለ ግን ሓደ እትለማመዶ ነገር ብምዃኑ ናይቲ ነገር እቲ ወይ ናይ ከብድኻ ድዩ ወይ ናይ ትንባኮ ድዩ ወይ ናይ መስተ ድዩ ወይ ናይ ዝሙት ድዩ ወይ ናይ ዝተፈላለየ ጎዳእ ነገራት ናቱ ባርያ ኮንካ ኣለካ ንሱ ዘዋሪኻ ኮይኑሎ ማለት እዩ። ስለዚ ብዝገበርካዮ መጠን ባርያ እናኮንካ ኢኻ ትኸይድ። ብመሰረቱ ክልተ ኔቸር እዩ ዝዛረብ ዘሎ ኣብዚ ኣብዚ ክንርስዖ ዘይብልና ሰብ ሓጢአተኛ ዝበሃል ሓጢአት ስለ ዝገበረ ኣይኮነን። ሰብ ሓጢአተኛ ዝበሃል ሓጢአት ዝገብር ብመሰሩ ኣብ ውሽጡ ሓጢአት ስለ ዘለዎ ወይ ድማ ናይ ሓጢአት ባህሪ ስለ ዘለዎ እዩ ናይ ሓጢአት ባህሪ ስለ ዘለዎ እዩ ሓጢአት ዝገብር ማለት እዩ። ስለዚ ነቲ ባህሩ ዘንፀባርቕ ነገር እዩ ዝገብር ዘሎ። ሰርቅ ከሎ ድዩ፣ ክሓም ከሎ ድዩ፣ ጣዖት ከምልኽ ከሎ ድዩ፣ ወይ ክስስዕ ከሎ ድዩ ወዘተ፣ ነቲ ኣብ ውሽጡ ዘሎ ባህሪ የንፀባርቆ ኣሎ ማለት እዩ። ብዝገበሮ ቁፅሪ ድማ ናይቲ ነገር እቲ ባርያ እናኸደ እቲ ምስሊ ኣምላኽ ድማ ኣብ ውሽጡ እናሃሰሰ እናሃሰሰ ኸይዱ ቱ ዘ ኤክስተንት ክሳብ ዲሞናይዝድ ክኾን ይኽእል እዩ። በቃ ኣንፀባራቂ ናይ ሰይጣን ባህርያት እናኾነ ክኸይድ ይኽእል ተኽእሎ ኣሎ ማለት እዩ። እቲ ሕጊ ሓርነት እንብሎ ዘሎና ግን ኣምላኽ ዳግም ምስ ተወለድና እግዚኣብሄር መንፈስ ቅዱስ ንዓና ይሂበና እዩ ማለት እዩ። ሕጂ እቲ መንፈስ ቅዱስ ነቲ ትእዛዛት ንበሎ ዓሰርተ ትእዛዝ ንበሎ ነቲ ዓሰርተ ትእዛዝ ኣብ ውሽጥና ይፅሕፎ እሞ ንሕና ሕጂ ባህርያዊ ይኮነና ሓቂ ምዝራብ ጣዖታት ዘይምምላኽ ስሱዕ ዘይምዃን ስእልን ምስልን ጌርካ ንዓቶም ዘይምስጋድ ንወለድኻ ምእዛዝ ወዘተረፈ እቲ ዓሰርተ ትእዛዝ ዘሎ ኣብኡ ንዑኡ ንምግባር ሲ ባህሪና ይኸውን ማለት እዩ። ሕጂ እዚ ሕጊ ሓርነት እዩ ማለት እዩ። ባህርያዊው ንሕና ሰናይ ነገር ክንገብር ንምንታይ ኣብ ውሽጥና ሓደ ካልእ ዝኾነ ፕሪንስፕል ወይ ድማ ሕጊ ተቐሚጡ ስለ ዘሎ ነዚ ኢና እንነብር ሕጊ ሓርነት ይበሃል ማለት እዩ። ብዝገበርናዮ ቁፅሪ ድማ ዝተዘገርብ ነገር እቲ ፓራዶክስ ዝኸውን ናይ ህይወት ፓራዶክስ እንታይ እዩ? ንኣምላኽ ባሮቱ ብዝኾና ቁፅሪ እንታይ ኢና ንኸውን? መሊስና ኢና ሓራ ንኸውን። መን መሊስና ኢና ሓራ ንኸውን ማለት እዩ። ወላ ሓደ ክገዝአና ይክእል እዩ። ሓጢአት ክገዝአና ይክእል፣ ሰይጣን ክገዝአና ይክእል፣ ዓለም ክትገዝአና ኣይትኽእልን እዩ። ወላ ሓይሊ ሃይማኖት ክገዝአና ኣይክእልን እዩ። ንምንታይ እዩ
ባሮት ናይ ኣምላኽ ኮይንና ስለ ዘሎና ማለት ስለዚ ባእቲ ሕጊ ሓርነት ኣብ ቤቱ ከም ድላይካ ንክትመላለስ ብናፃ ንክትመላለስ ኣብቲ ዓንኬል ናይ ኣምላኽ ኣቴኻ ድማ ናይ እግዚኣብሔር ምስሊ እናኣንፀባረቕካ ንክትነብርን ዘግብረካ ነገር እዩ። ስለዚ ክልቲኡ ዝፈላለዩሉ ምክንያት ሰብ ሕጊ ኣምላኽ ብዘፍረሰ ቁፅሪ ባርያ ናይቲ ነገርቲ ይኮኑ እሞ ይጭኮን፣ ኣብ መወዳእታ ድማ ኣብ ዓቕሊ ፅንዓት ኣብ ድነሞትን ይነብር። እዚ ድማ ነቲ ሕጊ ሓርነት መንፈስ ቅዱስ ኣብ ውሽጡ ዘሎ ንዕኡ ብዝተኣዘዞ መጠን እዚ ድማ ናፃ እናኾነን ሓራ እናኾነን ኣብ ሂወቱ ኣዝዩ ብሉፅ ሂወት ንክነብር ተኽእሎ ወይ ድማ ሓይሊ ወይ ድማ ፀጋ ዝቕበለሉ ዓውዲ እዩ ማለት እዩ። ኣምላኽ መስገን እያ ወላ መፅሓፍ ቅዱስ ሕጊ ሓርነት እዩ ጠቂስዎ ዘሎ ፍቅሪ እዩ ንእግዚኣብሔር ኣምላኽካ ምፍቃር እንደገና ከዓ ንብፃይካ ከም ርእስካ ምፍቃር እዚኦም ከዓ ዘንቲ መፅናሕካትን 10 ሕጋጋት ኣብ ክልተ ዓበይቲ ትእዛዛት ኮይነን እንረኽበን ኣብ ሓዱሽ ኪዳን ማለት እዩ። እዚ ከዓ ኣምላኽ ብወዱ ገይሩ ሓራም ዝገበረና መንፈስ ሓርነት ኣብ ውሽጥና ምስ ኣተወሲ መንነት ኮይኑ ዝግለፅ እዩ። መንነት ናይቲ ክርስትናና ኣብ ውሽጢ ንደገ ዝግለፅ ሂወት እዩ ማለት እዩ። ስለዚ ንኣምላኽ ክተፍቅር ይኹን፣ ካብቲ ዝረኸብካዮ ፍቅሪ ዝተበገሰ ንኣምላኽ ክተፍቅር ይኹን። ምስ ሓውካ ክተፍቅር ሲ ዓኻ እንታይ ይኮነካ እንተርኣዩና ከም ዝበልካዮ ባህሪ ይኸውን ንሰር ኦፍ ሕግን ትእዛዝን ክገብረሉ እንዳበልካ ትቃለሶ ዘይኮነስ ካብ ውሽጢኻ ዝግለፅ ዓቕሚ ወይ ከዓ ዝግለፅ ሂወት ይኸውን ማለት ዝፍልፍል ሂወት ይኸውን። ስለዚ እቲ ሕጊ ሓርነት ኣብ መንፈሳዊ ሂወት ናይ ሓደ ኣማን እንታይ እዩ ተረኣየና ካብ ውሽጡ ዝግለፅ ሂወት ንኣምላኽን ንካልኦትን ዝኸውን ናይ ፍቅሪ ሂወት ማለት እዩ። ተጠቃልሎ ከለኩ ሓሳብካ ሓርነት ኣሉታውን ኣወንታውን ጎኒ ኣለዎ ዶ? እዎ እንተ ኮይኑ እቲ ኣሉታውነቱን ኣወንታውነቱን እንታይ እዩ? ሓርነት ዕዳ እዩ። ማይለስ ማንሮ ዝበሃል ሰብኣይ ከምኡን ፓስተር ሚካኤል ናብ ትግርኛ ተርጊማ ነይሮም። ሓርነት ዕዳ እዩ፣ ዕዳ ኣለዎ ማለት እዩ። ዕዳ ማለት እንታይ ማለት እዩ? ንኣብነት ብሓፂሩ ቀደም እንተ ባርያ ናይ ሓደ እንተ ነርካ ዘይትሓስበሉ ወይ ድማ ዘይትሓልየሉ ጉዳያት ኣለካ ማለት እዩ። ምንታይ ክበልዕ ኢልካ ኣይትሓስብን ኢኻ፣ ኣበይ ክኸይድ ኢልካ ኣይትሓስብን ኢኻ፣ ሰዓት ክንደይ ክትስእ ኢልካ ኣይትሓስብን ኢኻ፣ ኣበይ ክድቅስ ኢልካ ኣይትሓስብን ኢኻ። እቲ ጎይታኻ ዝበሎ ኩሉ ገይሩልካ እዩ ንሱ ማለት እዩ። ኣብዝደቅስ ብለካ ትድቅስ፣ ሰዓት ክንደይ ዝተስእ ብለካ ትስእ፣ ዝግበር ብለካ ትገብር። ኢን ዋን ሰንስ ካብ ሓላፍነት ወፂኢካ ኣለካ እሞ ደስ ዝብል ዶ ክብሎ ኣብ ኮቴሽን ክነእትዋ በቃ ከምኡ ኢኻ በቃ ምንም ትሓስበሉ ነገር ይብልካን ማለት እዩ። ሰብኣይ ይኸስር ኣሎ ዶ ኣይኸስርና ኣሎ ምግቢ ልዉ ዶ ይብሉ ዶ ንዓኻ ዘግድሰካ ነገር ኣይኮነን። ንስኻ መታን ስርሑ ክስልጠሉ ሰብኣይ ከብላዓካ እዩ፣ ከስትየካ እዩ፣ ከደቅሰካ እዩ፣ ምንም ሽግር ይብልካን ማለት እዩ። ስለዚ ኣብቲ ዓለምቲ ክትነብር ከለካ ግን ካብ ሰብኣውነት ንታሕቲኻ ትነብር ዘለካ ንምንታይ እዩ? ኣምላኽ ሓላፍነት ክትወስድ ክትሰርሕ ሪስቶሬሽን ክተምፅእ ብስራሕካ ክትዓግብ ኣብ ሂወትካ ምዕባለ ክተርኢ ኣእምሮኻ ኤክሰርሳይዝ ክትገብር ፍቓድካ ኤክሰርሳይዝ ክትገብር ከም ድላይካ ኮንካ ክትመላለስ ክትሓስብ ኣብ ፅቡቅ ናብራ ንክትነብር ክትምዕብል ከድልየካ እዩ ማለት እዩ፣ ክትሓስብ ኢኻ ማለት እዩ። ስለዚ ሓርነት ኔጋቲቭ እኳ ተዘይበልናዮ ሓራ ብምዃንካ ክጥንቀቐሉ ዝግባአካ ጉዳያት ድማ ኣሎ። ቀዳማይ ባርነት ከይትምለስ ናብቲ ናይ ቀደም ናብራ ከይትምለስ ኩሉ ዋን ይግባአካ ማለት እዩ። ስርዓት ክልተ ፀገም እንዲ ዘሎ ኣብ ውሽጢ ማሕበሩ፣ በቲ ሓደ ወገን እቲ ኣንቲኖሚያኒዝም እንብሎ ኣሎ። እስኪ ግሪኻ ስለዝኾን ክትፈልጡ እዩ። ቲኖሞስ ማለት ሕጊ እዩ፣ ኣንቲ ከዓ ኣንፃር ማለት እዩ። ኣንቲኖሞስ ማለት ስርዓት ኣልቦ ምዃን ማለት እዩ። ኣብ ሰብ ቆሮንቶስ ንሪኦ መፅሓፍ ቅዱስ ሓራ ኢና ስለዝበሉ እዩ ሓደ ንሰበይቲ ኣቡኡ ተመርዒዋ
እንዳ ጣዖታት ኪዶም ይበልዑ ብዙሕ ፀይቅታት ኣካይዱ ኣብ ብዙሕ ዓለም እዮም ጨቄም እዮም ነሮም ተበኪሎም እዮም ነሮም እቶም ማሕበር ማለት እዩ። ኣብ ብዙሕ ሞራላዊ ፀገማት ኣትዮም ነሮም። ስለዚ ከዓ ገሊኦም ውን ድራር ጎይታ ይዕግቡ ነይሮም፣ ገሊኦም ደኺሞም ኣለው፣ ገሊኹም ሓሚምኩም ኣለኹም፣ ገሊኦም ከዓ ሞይቶም ኣለ ክብል ጳውሎስ ተዛሪቡሎ ማለት እዩ። በዚ መሰረት ሓርነት ሓራኢኻ ማለት ሓጢኣት ንክትገብር ስ ላይሰንስ ተዋሂቡካ ማለት ኣይኩም እሱ ዩ ክርዳእ ክትግብኦ ማለት እዩ። ሓራኢኻ ማለት ሕጂ ናይ ካልእ ባርያ ኢኻ ማለት እዩ። ናይ ገዛ ርስኻ ድሌታት እተካይድ ዘይኮንካስ ናይ ኣምላኽ ድሌታት ኣብ ምድሪ እተካይድ ፍጥረት ኮንካ ኣለኻ ማለት እዩ ብሓፂሩ ማለት እዩ። በቲ ሓደ ጎን ከዓ ንገምጥሎቶም ሕጊ ዘተኩሩ ከዓ ሰብ ገላትያ ከዓ ንርኣዮም ማለት እዩ። ብሕጊ ከም ዝፅደቕን ብኡ ጌርካ ምስ ኣምላኽ ከም ትቐርብን ገይሮም ዝዛረቡ ኣጥባቅያኖቶም ጳውሎስ ሰብ ግዝረት ዝብሎም ማለት እዩ። እዚ ከዓ ካልእ ፀገም እዩ ማለት እዩ። እግዚኣብሔር ብሓርነት ብናፅነት ፀዊዑና ክነሱ ካልእ ሰብ ዝሰርሖ ስርዓታት የካይዱ እንታይ ክትክበላዕ ኣለካ፣ ከመይ ክክደን ኣለካ ዶ ኣዘራርባካ ዶ ገለ ዶ ዝበሃል ብዙሕ ሰብ ዝሰርሖ ሕጋጋት ኣምፂኦም ድማ ንሰብ ናብ ማእሰርቲ ዝድርብይዎ ድማ ኣለው። እዚኦም ድማ ዓያሱ ኢልዎም እዩ ማለት እዩ። ስለዚ ኣብ ማእከል ኢኻ ትነብር፣ ኣብዘን ክልተ ማእከል ኢኻ ትነብር፣ ሕጊ ኣሎካ እቲ ሕጊ እትገብሮ ግን ንክትፀድቅ ዘይኮነ ስለ ፀደቅካ ይኮነ እቲ ሕጊ ትገብሮ። ሓጢኣት ክትገብር ኣይከኣለካን እዩ። ሓጢኣት ክትገብር እኳ መሰል እንተሎካ እሱ እዩ ናይ ክርስትያን ሓርነት። ሓጢኣት ንክገብር መሰል እኳ እንተ ኣለዎ ሓጢኣት ንክገብር ግን ኣይደልን እዩ ተኣማናይ። ንምንታይ እዩ? ንእግዚኣብሔር የፍቀሮ ስለዝኮነ ምስ ኣምላኽ ፅኑዕ ዝምድና ስለዘለዎ ንዕኡ ታዛዓቤት ናይ ሂወቱ ሕቶ ንኣምላኽ ብኢየሱስ ክርስቶስ እሐጉሶ ኣለኹ ዶ ኣይሐጉሶን ኣለኹ ትብል ሕቶ ወርትግ ኣብ ኣእምሩ እናቃጨለት ትመፅእ ስለዝኮነት እዛ ሕቶ እዚኣ ነዚያ ሕቶ እዚኣ እናመለሰ ዝነብር ስለዝኮነ ሓራ እዩ ማለት እዩ። ስለዚ እዛ ሓርነቱ እዚኣ እንታይ እያ? ኩሉ እዋን ንክርስቶስ ዘማዕከለ ሂወት ክነብር ከሎ እዩ። ንገዛእ ርእሱ ቅድሚ ዓንተ ወይ ቅድሚ ፕሮግራም ንጀመርና ውን ትዛርብ ዝነብር ነገር ዝነብር ከዓ ብዘረባ እሱ ማለት ሰብ ናይ ገዛእ ርእሱ ድሌታትን ሃናታትን ትምኒታትን ገለታትን እንተደኣ ዝነብር ኮይኑ ተሓናፊፅዎ ኣሎ ማለት እዩ። ክርስትና ከም ገለ ተሓናፊፅ ኣቶላ እሞ እዚ ክዕረ ጥራሕ ዝግብኦ ብዙሕ ተዛሪ ይመስለና ዕድል ክበኪ ፅቡቅ እምበር ዩር ራይት ብላዕሊ ኩሉ እንታይ ፈትያት ሓሳብካ ሲ በቲ ናይ ሕጊ ሂወት ውጪኢት ኣብ ፅላት ዝተፃሕፈ ካባኻ ወፃእ ዝተፃሕፈ ሕጊ ግበር ኣይትግበር ሂወት ኣሎ። በዚ ከዓ እቲ ሎውለስነስ ዝበሃል ነገር ከዓ ኣሎ ኤክስትራ። ስለዚ ሓርነት ማለት ሲ ኣብዚ ማእከል እዚ ምንባር ማለት እዩ። እቲ ትማሊ ኣብ ፅላት ተፃሒፉ ዝነበረ ግበር ኣይትግበር ሓዝ ጣዕም ኣይትጣዕም ዝነበረ ሕግታሲ ሎሚ ሓርነት ማለት ሲ ኣብ ልብካ ሽቀል ኣምላኽ ሚሉ እዚ ሕጊ ሃዘስ ኣብ ልቦም ክፅሑፈ የለ ሓድሽ ልቢ ፈጥሩሎም እሞ ናይ ስጋ ልቢ ክቦም እየ። ናይ ስጋ ልቢ እንታይ እዩ? ነቲ ንእግዚኣብሄር ዝኸውን ናይ እግዚኣብሄር ዓለምሲ ዘስተንፍስ ሂወት ማለት እዩ፣ ንፅድቂ ዘስተንፍስ ሂወት ማለት እዩ፣ ንናይ እግዚኣብሄር ነገርሲ ዘስተ ሂወት ዘለዎ ማለት እዩ። ቀደም እምኒ እዩ ነይሩ ናብኡ ገፁ ንዕኡ ሲ ስጋ ይነበረን ሂወት ዝነበሩ ይነበረን ናይ ሰብ ልቢ። ሎሚ ግን ንዕኡ ሂወት ዘለዎ ነቲ እግዚኣብሔርን ሓሳባት ምክሩን ድሌታቱን ሲ እንታይ እዩ? ሂወት ዘለዎ ልቢ ማለት እዩ። ስለዚ እቲ ሓርነት ካሱ ይመስለኒ እዚ ልቢ እዚ እቲ ትማሊ ኣብ ደገ ኮይኑ ንዓና ዝኩንነና ዝነበረ ዝፈርደና ዝነበረ ምክንያቱ ከምታ ዝበልካያ ሲ ሰብሲ መንነቱ ሓጢያት ስለዝነበረ ነቲ ሕጊ ክገብሮ እናደለየ እኮ ዓቕሚ ይነበሮ ካብቲ መንነቱ ዝተላዓለ ኣምላኽ ግን እንታይ ገይሩ? ብወዱ ገይሩ ነዚ ነገር እዚ ነዚ እምኒ ዝነበረ ልቢ እንታይ ገይሩ? ናይ ስጋ ልቢ ቀይሩሉ እሞ እቲ ትማሊ ኣብ ማዕዶ ኮይኑ ዝኩንኖ ዝነበረ ሕጋጋትን ካልእን ካልእን ከዓ ኣብ ልቡ ተፃሒፉ ውጭኢት መንነት ኮይንዎ ሕጂ ልክዕ እቶም ሕጋጋት ዝባህሪ ኣምላኽ እዩ። ፍቅሪ ንኣምላኽ፣ ፍቅሪ ንገዛ ርእስካ፣ ፍቅሪ ንሰብ እዮም። እዚ ሂወት ኮይንዎስ ንደገ ይነብር ማለት እዩ። ስለዚ እቲ ትማሊ ኮናኒ ዝነበረ ኣብ ማዕዶ ገይሩ ዝፅድቂ እዚ እሞ ኣይትረክቦን ኢኻ ዝብል ዝነበረ ሕግስ ሎሚ ንስኻ ብሂወት ትግለፀሉ ዓቕሚ ማለት እዩ ሓርነት። ኣምላኽ መስገንና። ስለዚ ኤክስትሪም በዚ በቃ ግበር ኣይትግበር ክገብር የካ ትቃለሶ ነገር ኣይኮነን
što harna taj konan bez kha ati lawless ness ni blo kha we kha nisiga license mihlawun aykonan harna ntayda abzkhonka nez khaltiyu ሓራ ስለ ዝኾንካ እትነብሮ ሂወት ወድ ታኺዩ እዚ ና ዋው ኣስ ወንደርፉ መወዳእታ ኣንቶ ያን ቢብካ ነርካ ተቃል እታ ካልኣይ ቆሮንቶ 3:17 ማለት እዩ ጎይታስ መንፈስ እዩ ኣብቲ መንፈስ ኣምላኽ ኣብቲ መንፈስ ጎይታ ዘለዎ ኸስ ኣብ ሓርነት ኣሎ እዩ ድሞ ብዛዕባ ኣብቲ ኢሉ ዝዛረቦ ዘሎ ሲ ብዛዕባ ቦታ ድዩ ዝዛረብ ዘሎ ቀዳማይ ነገር ብዛዕባ ሰብ ማለት ሳምታይም ሲ ቦታ ይመስለና ሞ ኣብኡ ኮይና ሓርነት ንረክብ ኮይኑ ይስማዓና ወይ ዊች ኢዝ ናብካ ገረ ተኸይካ ከዓ እቲ ሓርነትካስ ሶ ብዛዕባ ቦታ ድዩ እቲ መንፈስ ኣምላኽ ዘለዎ ቦታ ድበሎ ኣብቲ መንፈስ ኣምላኽ ዘለዎ ሰብ እዩ ዝዛረብ ዘሎ እታ ኩሉ ግዜ ክንዝክሮ ዝግባእ ንኣነንስብ እንታይ እዩ ንመፅሓፍ ቅዱስ ክነንብብ ከለና ወይ ክንትርጉሞ ከለና ብምሉእ እቲ ዓውደ ሓሳብ ክንወስድ ኣለና ማለት። ስለዚ ዓውደ ሓሳብ ምዕራፍ ካልኣይ ትምህርት ጳውሎስ ናብ ሰብ ቆሮንቶስ ምዕራፍ ሰለስተ እያ ዘላ። እዚ ድማ ኣብዚ ጳውሎስ ነተን ክልተ ኪዳናት እዩ ዘነፃፅረን ዘሎ፣ ነታ ናይ ብሉይ ኪዳን እሳ ድማ ብሙሴ ዝመፀት እትኹንን ከምኡ ድማ እታ ናይ ሓድሽ ኪዳን ብጎይታና ብትብሩኽ ጎይታና ዝመፀት ሽሙ ብሩኽ ይኹን ዝመፀት ኪዳን ንክልቲአን የነፃፅረን እሞ እቲኣ ዋላ ንብብልና ኣሉ ኣብ ምዕራፍ 3 ካብ ቁፅሪ 4 ጀሚርኪ ክሳብ ቁፅሪ 11 ካብ ኣርባዕተ እዋ ክርስቶስ ግና ኣብ ኣምላኽ ከምዚ ዝበለ ብክርስቶስ ግና ኣብ ኣምላኽ ከምዚ ዝበለ እምንቶ ኣላትና ክእለትና ካብ ኣምላኽ ደኣ እዩ እምበር ካብ ርእስና ገለ ከምዘምፃና ሓንቲ እኳ ክንሓስብ ኣይከኣለና እዩ። ፊደል ይቐትል መንፈስ ግና ህያው ይገብር እዩ ሞ ንሱ ከዓ ንናይ መንፈስ እምበር ንናይ ፊደል ዘይኮነ ኣገልገልቲ ሓድሽ ኪዳን ክንከውን ከኣልቲ ገበረና። ግና ኸ እቶም ደቂ እስራኤል ብምኽንያት እቲ ሓላፊ ዝኾነ ክብሪ ክነሱ ምጥማት እቲ ገጽ ሙሴ ክሳዕ ዝስእኑ እታ ብፊደላት ኣብ ኣቕማን እተቐርፀት ኣገልግሎት ሞት ብክብሪ ካብ መፀትሲ ክንደይ ግዳ ዳኣ ግዳ እቲ ኣገልግሎት መንፈስ ብክብሪ ብልፅቲ ዘይትኸውን እታ ኣገልግሎት ኮነነ ካብ እትኸብር ክንደይ ግዳ እቲ ኣገልግሎት ጽድቂ ብክብሪ ዘይትዓዝዝ እታ ሓላፊ ብክብሪ ካብ መፀት እታ ነባሪት ግዳ ክንደይ ኣዝያ ብክብሪ ዘይትበልፅ እሞ በዚ ወገን እዚስ እታ ክብርቲ እኳ ብምክንያት እቲ ዝዓዛ ክብሪ ክብርቲ ኣይኮነትን። እምበኣርሲ ከምዚ ዝበለት ተስፋ ስለ ዘላትና ብዙሕ ትብዓት ንዛረብ ኣሎና እንዳበለ ይቅፅል ቲንክሳክስ ሓደ ይካ ሽዑ ከብ ቁፅሪ 16 እንታይ ኢሉ ናብ ጎይታ ምስ ተመልሱ እዚኦም ኣብ ኣይሁዳውያን ማለት እዩ እቲ መጋረጃ ቀንጠጥ እዩ መጋረጃ ኣለዎም ናብ ጎይታ ስለ ዘይመፁ ማለት ዝኽልክሎም ማለት ና ኣምላኽ ከይርእዎ ጎይታስ መንፈስ እዩ ኣብቲ መንፈስ ጎይታ ዘለዎ ድማ ኣብኡ ሓርነት ኣሎ ኢልዎ ሓርነት ማለት እንታይ ማለት እዩ ሕጂ ቀደም ኣምላኽ ብሕጊ ገይሮም እዮም እስራኤላውያን ዝርእይዎ ነይሮም በቲ 10 ትእዛዛት ንበሎ ድሓን መታን ክቀለልና ሕጂ ኩሉ ግዜ ፐርፎርማንስ እዩ እቲ ሓስየ ዶኾ ንኸውን ሰሪቀ ዶኾ ንኸውን ጣዖታት ኣምሊኸ ዶ ንኸውን ወለደይ ተኣዚዞ ዶኾ ንኸውን መዓል ሰንበት ኣኽቢሮ ዶኾ ንኸውን ሰሲዐ ዶኾ ንኸውን ወዘተ ዝብል ትእዛዛት ሙሉእ ንዑ እናሓዘ እዩ ዝቐርብ ማለት እዩ። ወዲ ሰብ ግን መመላእታ ይብሉን ሕጊ ማለት ብሓፂሩ ናይ ብሉይ ኪዳን ሕጊ 365 መዓልቲ 24 ሰዓት ነቲ ኩሉ ዘሎ ሕጋጋት ልዕሊ 400 ዝኾኑ ሕጋጋት ክትፍፅሞ ኣለካ ማለት እዩ። ነዚኣ ክገብር ግን ሰብ የልቦን። ስለዚ ኩሉ እዋን ኣምላኽ ከም ኣብ ደገን ድሕሪ መጋረጃን ኣብ ርሑቕን ኮይኑ እዮም ዝቐርቡ። ስለዚ ከዓ ካህን ዘድልዮም ዝነበረ ማለት እቲ ካህን ድማ ኣብ ዓመት ሓንቲ መዓልቲ እዩ ዝኣቱ ናብቲ ቅድስተ ቅዱሳን ክኣቱ ከለውን እናፈርሀ እዩ ዝኣቱ። ኣብ ገሊኡ ፅሑፋት ኣብ መፅሓፍ ቅዱስ እኳ ተዘየልቦ ቃጭል ይኣስር ነይሩ እዩ እቲካህን እቲ ሊቀ ካህን ክኣቱ ከሉ ናብቲ ውሽጢ ማለት እዩ። ንምንታይ እቲ ካህን ይኹን እቲ ካህን እንተደኣ ገለ ሓጢኣት ኣለዎ ከይመውት እሞ ምስ ሞተ ዘውፅኦ ንዑ ከውፅኡ ከኣሰሙታን ከይቅዘፉ ብገመድ ገይሮም ኣሲሮም መታን ከምፅዎ ብገመድ ተኣሲሩ ቃጭል ከዓ ነይርዎ ማለት እዩ። ጭልጭል እንተደኣ ኢሉ ብሂወት ኣሎ ማለት ጭልጭል እንተደኣ ጠጠው ኢሉ ግን ስለዚ መውት ጎይትቶም ከውፅ እዮም። ስለዚ ፍርሓት ኣለ ኩሉ ግዜ ንመጀመርያ ግዜ እዩ ክርስቶስ የሱስ ጎይታና ክንፅሊ ከለና ኣቦ ኢሉ ዘፀለየና ማለት እዩ። ኣቦ ኢሉ ንመጀመርያ እዋን። ስለዚ ሓድሽ እዛ ዓይነቱ ነገር እዩ ዝኾኑ ዘሎ
አምላክ ከም ጎይታ እወ ከም ፈጣሪ ከም ቅዱስ ከም ኩሉ ነገር ዝገብር ኣብ ዘይቀረብ ብርሃን ዝነብር ኣዝዩ መፍርሂን መርዓድን ሙሴ እኳ እፈርህ ኣለኹ እምብድበድ ኣለኹ ዝብለሉ በቃ ኣዝዩ ኣዝዩ ግሩም ዝኾነ ግን ርሑቕ ማለት እዩ ነይሩ። ሰብ ድማ ኩሉ እዋን ኣብ ምይቁታ እዩ ዝነብር መታ እንታይ ከይትርከቦ ሓጢኣት ከም ዘለዎ ስለ ዝፈልጥ ማለት እዩ። ሕጂ ግና የሱስ ክርስቶስ ነቲ ኩሉ ሕጋጋት ናይ ሙሴ ብፍፁም እንተብሕልና ብግብሪ ብስራሕ ብምልኡ ስለዝፈፀሞ ኣብ ምድሪ ማለት እዩ ከሎ ስለዝፈፀሞ ብደሙ ገይሩ ድማ ነታ ናይ ምድሪ ጥራሕ ዘይክብር ስነታ ኣብ ሰማይ ዘላ መቅደስ እውን ስለዘፅረያ ብድሕሪ ሕጂ ኣምላኽ ርሑቕ ዘይኮነስ ቀረባ ንሕና ድማ ከም ባሮቱ ጥራሕ ዘይኮንናስ ድሕሪ ሕጂ ከም ደቁ ኣቦ ኣባ ንክንብሎ ናፅነት ረኪብና ማለት እዩ፣ ሓርነት ረኪብና ማለት እዩ። በቃ ኣቦና ኮይኑ ከምዚ ቦኸ ሕጂ ቴሌፎን ደውል ከሎ ኣቦይ ክትብልዮ ዋላ ሓደ ዝኽልክለክ ዘይብልኪ ንዓይ ድማ ከምኡ እግዚኣብሄር ከምኡ ኮይኑና ኣለ። ስለዚ እቲ ዝምድናስ ኣዝዩ ቀሪቡ ቀደም ሕጊ ዝነበረ ናይ ሙሴ ሕጊ ዝነበረ ኣብ ፍርሃት ዘንብረና ዝነበረ ሕጂ ግን ካብኡ ሓራ ወፂና እቲ መንፈስ ናብኡ ናብ ክርስቶስ የሱስ ክንቀርብ እንከሎና ብምሉእ ሓርነት ኣቦ ኣባ ኢልና ንክንቀርብ ዘግብረና መሰልን ብቕዓትን ብክርስቶስ የሱስ ረኪብና ኣሎና ማለት እዩ። ስለዚ እምበኣር ይብላ ኣሎ እዚኣ መራሕቲ ናይ ፕሮግራም እዮም ብዙሕ ግዜ ዝብልዋ ግን ዓውደ ሓሳባት ትሰክፈኒ ማለት ሰሚዒ ከም ትኾኒ ይኽ ማለት ኣብኡ ሓርነት ኣለው ኣብቲ መንፈስ ኣምላኽ ዘሎስ ኣብኡ ሓርነት ኣለው ሓቂ ክኸውን ይኽእል እዩ። ምንም ጌጋ ይኮን ክንዱ ዘለኹ ግን እታ ዓውደ ሓሳባ ግን ንሳ ኣይኮነትን። እታ ዓውደ ሓሳባ ኣብ ሓደ መንፈሳዊ ሃዋህው ናይ ሓደ መንፈሳዊ ሓቂ እዩ ዝዛረብ ዘሎ ማለት ስለዚ ብቕልዑ ገጽ ብላ ኣሎ። ብቕልዑ ገጽ ንምንታይ ኢና ብቕልዑ ገጽ ናብ እግዚኣብሔር ንቐርብ? ኣብ ብሉይ ኪዳን ክሽፈን ነይሩ ተሸፊንካ ኢኻ ናብ እግዚኣብሔር ትቐርብ። ዋላ እቲ ሰብኣይ ኩሉ ግዜ ሻሽ ገይሩ እዩ ዝቐርብ ኣብ ቅድሚ እግዚኣብሔር ንጎ ንጎ ክፅልይ እንከሎ ማለት እዩ። ብቕልዑ ገጽ ኣብ እግዚኣብሔር ከምዚ ክቐርብ ኣይክእል እዩ። ንምንታይ እዩ? ፀገማት ኣለዉ። ፀገማት ስለ ዘለዎ ሻሽ ገይሩ ከምዚ ኣብ ናይ ሃይማኖት እስልምና ዝገብርዎ ርእሶም ጥራሕ ምስቶም ሽፍን መስለኒ እዚ እውን ገፁ ሽፍን እዩ ማለት እዩ። ንምንታይ ኣብ ቅድሚ እግዚኣብሔር ክቐርብ ከሎ ብቕዓት ከም ዘይብሉ ስለዝኣምን ማለት እዩ። ሕጂ ግና ብክርስቶስ የሱስ ይብላ ኣሎ ብቕልዑ ገፅ ኢና ናብ ቅድሚ እግዚኣብሔር ንቐርብ። ንምንታይ ሳላት ደሙ ሳላ እቲ ብሩኽ ጎይታና ዝገበሮ ዓብ ቅያ ኣብ መስቀል ስለዝገበሮ ግብሪ ብቕልዑ ገፅ ብዘይዋላ ሓንቲ ሕፍረት ማለት እዩ ብዘይ ወላ ሓንቲ ምክልካል ኣብ ቅድሚ እግዚኣብሄር ክንቀርብ ንኽእል ኢና ማለት እዩ። ስለዚ ነቲ ክብሪ ጎይታ እንጥምት ሰባት ኢና። ሕጂ እንታይ ኢና ንጥምት? ነቲ ናይ እግዚኣብሄር ክብሪ። ናይ እግዚኣብሄር ክብሪ እንታይ ማለት እዩ? ክትገልፆ በጣዕሚ መሸገር ኣርእስቲ እዩ። ናይ እግዚኣብሄር ክብሪ ማለት ቅድስንኡ፣ ሓይሉ፣ ግርምኡ፣ ጽባቂኡ፣ መልክዑ፣ ምሕረቱ፣ ፍቅሩ፣ ለውሃቱ፣ ፍሉዩነቱ ኩሉ ኣብ መፅሓፍ ቅዱስ ብዛዕባ ባህሪ ኣምላኽ ተዘርዚሩ ዘሎ ኣብ ቃሉ ተዘርዚሩ ዘሎ ንዕኡ እናጠመትካዮ ኣብ መንፈስ ኣምልኾን ኣብ መንፈስ ጸሎትን እናኾንካን እናጠመትካዮን እናረእኻዮን ምስ እትኸይድ ይብላ ኣሎ ምስ እትኸይድ ካብ ሓደ ክብሪ ካብ ሓደ ደረጃ ክብሪ ናብ ዝሓሸ ደረጃ ክብሪ ትክሓልፍ ኣለኻ ማለት እዩ። ስለዚ ና ንሓጢኣት እንፍንፍኖ ንስርዓተ ኣልቦኖት እንፍንፍኖ ንምንታይ እዩ? ነዚ ፕሮሰስ ስለ ዲስራፕት ስለ ዝገብሮ ማለት እዩ። ነዚ ፕሮሰስ ስርዓተ ኣልቦኖት እንታይ እዩ ዝገብር? ነዚ መስርሕ እዚ ስለ ዝሰብሮ እዩ። እቲ ኣምላኽ ኣሚሙልክ ዘሎ ንዓይን ዓኽን ኣምላኽ ኣሚሙልና ዘሎ ክብሪ ፀጋ መልኣት ህልውና ኣምላኽ ንዑ ዲስራፕት ዝገብርን ዘበላሹን ብምዃኑ ማለት እዩ። ስለዚ ኣነ ንስኹን ሕጂ ኣብ ሓደ ፅፍሒ ደረጃ ክብሪ በፂሕና ኣለና ግና ኡ ኣይኮነን ኣምላኽ ክነብር ዝደልየና ናብ ካልእ ክብሪ ድማ ክንዲብ ይደልየና ናብ ዝሓሸ ክብሪ ድማ ክንዲብ ይደልየና ናብቲ ዝበለፀ ክብሪ ድማ ክንዲብ ይደልየና። ንምንታይ እዩ? ናትና ደመት ናትና መልክዕ እናጠፍአ ናትና በቃ ዕላማታት እናጠፍአ ናትኪ መልክዕ ናተይ መልክዕ እናጠፍአ ናብ ምስሊ ኣርኣያ ወዱ ሰባት ኣብ ሂወትና ክርእዎ ይጅምሩ። ብዙሕ ኣይኮንካ ትርኢ ግን ኣነ ዘስተውዕለሎም ሰባት ኣለው እናሰበኩ ከለው ዓይነ ብንብዓት ይመል ኣጋጢሙኩም ክኾን ይኽእል ገና ኳ ኣፎም ኣይከፈቱም ግን ዓይነ ስ ንብዓት ይመል ክሪኦም ከለኹ ምንም ክገልፆ ዘይክእል ነገር እዩ። ግን እንታይ እዩ እዞም ሰባት እዚኣቶም ናይ ኣምልኮ መንፈስ ዘለዎምን ናይ እግዚኣብሄር ክብርን እቲ ናይ መንፈስ ቅዱስ ፀጋን ፍረታትን ኣብ ሂወቶም ዝረአ ስለ ዝኾነ ጃስት ሪማይንድ ዩ ኦፍ ጂሰስ ናይ እግዚኣብሄር ህልውና ሒዞም ዝመፁ ሰባት እዮም ማለት። ስለዚ ንዖም ክትሪኢ ከለኺ
ማእዛ ክርስቶስ ተሽትቲ ንዖም ክትሪኢኽ ናይ እግዚኣብሔር ክብሪ ከም ዝረኣኺ ይኹነልኪ። ናይዚ ምሳሌና ጳውሎስ ኣሎ እስጢፋኖስ ውን ኣሎ ክብል ዘሎ ማለት እዩ ጌታ ይብሩ። ንግላዊ ብሓቂ ናብ መወዳእታ መፂና ኣለና። ወላ ከዓ ኣብቲ መንፈስ ጎይታ ዘለዎ ሲ ብዛዕባ ሕጊ እንዳተዛረበስ ኣብቲ መንፈስ ጎይታ ኣብ ካልእ ትርጉም ርእያ ነረ ኣብቲ መንፈስ ኣምላኽ ዝገዛእ ኣሉ ኢሉ ኣሎ። ሕጂ ሕጊ ኩሉ ግዜ መፅሓፍ ቅዱስ ምስቲ ናይ መንፈስ ሂወት እውን ስለዘ ኣነፃፂሩ ስለዝዛረበሉ፣ ስለዚ ሲ መንፈስ ኣምላኽ ዝገዛእ ኣሉ ማለት ኣብቲ ብመንፈስ ዝኾነ ሂወት። ምክንያቱም እቶም ናይ ሓቂ ሰገድትስ ብመንፈስን ሓቅን ኢልዎሎምሽ ብመንፈስ ከይኮንካስን ኣምላኽ ኣባ ኣቦኹ ትብል ክሰግድ ይኹን ብሓቂ ሂወት ምስ ፈሎውሽ ክትገብር ስለ ዘይከኣ ኣብኡ ሕጂ ከምኡን ክትገብር ከዓ መንፈስ ኣባኻ ክጉይትት ክገዝእ ወይ ከዓ ክውንን እውን ስለ ዘለዎ ኣብቲ መንፈስ ኣምላኽ ዝወነነሉ ሲ ነቦኻ ዝኸውን ወይ ከዓ ንካልኦት ድሽረፍ ሂወት ሓርነ ዘለዎ ሂወት ኢካ ትኸውን ካብኡ ስለ ዝጅምር ማለት እዩና። ወንደርፉል ብጣዕሚ ደስ ዝብል ናይ ሎሚ ብዛዕባ እዚ ሓርነት ሕቶታት ከወዲአ እንዴ ኣብ ዝሓለፈ ገለገለ ሕቶታት ዝተዓዘብቲ ውን ዝፅሓፉ ወይ ከዓ ዝሓተቱ ውን ነይሮም ናባና ደው ኢሎም ገለመለ ማለት እዩ። ሕጂ ሓፈሻውቲ ኩሉ ሕቶታት ኣይ ቲንክ ኣብዚ ኣብዚ ክንዛረቦ ፀናሕና ተመለሰ ኮይኑ ይስማዓኒ ኢን ኣዘር ሳይድ ማለት እዩ ብካልእ ሳይድ ግን ሓንቲ ክትቅሩብ ከምዚ ሓሳብካ ክትበና ወይ ክትምልሰልና ዝደሊ ግን ነራ ሳካ እንታይ እያ ሓንቲ እንታይ ሕቶ ነራ ካብ ተሞክሮ ላይክ ብተሞክሮ ወይ ከዓ ንዓይ ወይ ከዓ ተገሊፅለይ ካብ ምባል ሲ ነቲ ቃል ኣምላኽ ሪፈረንስ ጌርና ትንዛረብዶ ኣይ መሓሸን ትብል ሕቶ ነራ ሞ እስከ ቃል ኣምላኽ ከምዚ እዩ ዝብል ቃል ኣምላኽ ከምዚ እዩ ዝብል ዝብልን ምስቲ ብፀጋ ብመንፈስ ኮንካ ተገልግሎ ሞ ትምኮሮ ተሞክሮን ነዚ ባላንስ ጌርካ እንታይ ክትብለና ትኽእል ብዛዕባ ዝሓለፈ ተዛረብናዮ ይኹን ኣብ ኩሉ መፅሓፍ ቅዱስ ከም ማኒዋል ክትሪኦ ዘለካ ጉዳያት ኣሎ፣ ገለ እዋን ድማ ከዓ ሓራ ትኾነሉ ነገር ጉዳይ ኣለካ ማለት እዩ። ኣብቲ ኣሰራርሓ ማለት እዩ። ሓድሽ ክዳን ተዳሪኺ ከምዚ ንገብሮ ዘለና ድዩ ሞ ነይሩ ኣብ ሓድሽ ክዳን ዘመን ሃዋርያ በዓል ሃዋርያ ጳውሎስ ሰንበት ቸርች ምስከትና መጀመርያ ፀሎት ይፅለ ድሓር ኣምልኮ ይኸውን ድሓር ዌልካሚንግ ወይ ኣናውንስመንት ይግበር ድሕሪኡ ስብከት ትመፅእ ብድሕሪኡ ቃለ ቡራኸ ይግበር ከምኡ ድዩ ሞ ነይሩ ኣብ ሓድሽ ክዳን ሕቶ ኣለኒ ማለት ኣይመስለኒ ከምኡ ይኮነን ነይሩ ግን ከምኡ ብምግባርና ሞዶ ጌጋ ዲና ንገብር ዘለና ኣይኮነን ንዓና ብዝምቻኣና ሓጢኣት ክሳዕ ዘይኮነ ንእግዚኣብሄር ዘሕስር ወይ ድማ ንህዝቢ ኣምላኽ ድማ ናብ ሓጢኣት ዝመርሕ ክሳዕ ዘይኮነ ጉዳይ ንገብሮ ኣለና ንባረኽ ኣለና ንኸይድ ከ ኣለና ፀገም ኣይመስለንን ማለት እዩ። ስለዚ ትገሊኡ ወይ ኳየር ከምዚ ዓይነት ክዳን ክኽደኑ ኣለዎም ዝበለ መስቀል ኣብዚ ገይሮም ድዮም ክኽደኑ ዘለዎም ዝብል መን እዩ ኣሎ ድምኹም ዝብል ወይ ሰበይቲ ቬሎ ክትክደን ኣለዋ ሰብኣይ ድማ ፀሊም ክራባት ክገብር ኣለዎ ገለ ዝብል ኣሎ ድዩ ሓድሽ ክዳን የለን ከምኡ ብግማርና ጌጋ ጌጋ ኣይኮን ምንም ጌጋ ይብሉን። ስለዚ ኣምላኽ ሲ ሙሉእ ናፅነት ሂቡና ክብል ደልየ እዩ ማለት እዩ። ኣብቲ ኣተገባብርኡ ነተግብር ከለናስ ብዙሕ ናፅነት ሂቡና ኣሎ ክብል ደልየ ማለት እዩ። ጴጥሮስ ናይ ጴጥሮስ ስብከት ወይ ናይ ጳውሎስ ስብከት ወይ ናይ ዮሃንስ ስብከት ወይ መልእኽታት ምትምልከት ንሓንቲ ሓቂ ብዝተፈላለዩ መእዝናት ክርእዋ ከለዉ ኢኻ ትርኢ። ኩሎም ግን ሓደ ዓይነት ቅዲ ይኮነን ዘለዎም ናይቲ ሓደ ፅቡቅ ናይቲ ሓደ ኣይፅቡቕን ማለት ኣይኮነን ማለት እየ። ስለዚ ንኣምላኽ ዘለማምደና ልምምዳት ኣሎ ሞ ከዓ ዝሰርሓልና ሓጢኣት ከዓ ዘይኮነ ነገራት ኣሎ ማለት እዩ። ንኣብነት ሕጂ ኣብ ኣፍሪቃ ብፍላይ ኢትዮጵያ ኣብ ኤርትራ ዝረአ ልምድታት ኣሎ። ንምሳሌ ማይ ይሕዙ ሞ ነዛ ማይ እዚኣ ግዳ ፀልየለ ገለ ይብሉ ፀገም ኣይኮነን ክትፅልየሎም ትኽእል ኢካ። ኣነ ዝፍርሃሎም ግን እንታይ እዩ? እቲ እምነቶም ኣብቲ ማይ ከይከውን እዩ ኣነ ዝፈርሕ ማለት እዩ። ከም ምልክት ክወስድዎ ክእሉ እዮም፣ ግን እቲ እምነቶም ኣብታ ማይ እንድሕር ገይሮማ እታ ክትውከላ ዝግባእካስ ኣብቲ የሱስ ክርስቶስ ተዛረቦ ቃል ኢካ ጠጠው ክትብል ዘለካ እምበር ኣብቲ ማይ ክትገብሮ እንድሕር ዳኣ ጀሚርካ ቁሩብ ክባላሸወካ እዩ። ከም መጠን ደረጃ እምነት ሓደሽቲ ዳኣ ኮይኖም ይርዳኣሎም ድሓን ኮምፕሊትሊ ክርዳኣሎም ይኽእል እየ። ስለዚ እንታይ ክብ ደልየ ኣብቲ ኣተገባብራ ዝመፀ ንናይ ገዛ ርስና ልምምዳት ኣለና፣ ንናይ ገዛ ርስና ኣካይዳ ድማ ኣለና።
ክሳዕ ኣንጻር ሕልና ሰብ ዘይከደ ክሳዕ ኣንጻር ቃል ኣምላኽ ዘይከደ ኣንጻር ሕጊ ናይ ተማሕበር እውን ክሳዕ ዘይከደ ኣነ ኣብኡ ብዙሕ ዘሸግር ኮይኑ ኣይስማዓንን ናፅነት ክስማዓና ግብኣና ማለት እዩ። ንነፍሲ ወከፍ ተግባረ ንትግብራ ግን እዚኣ ኣብ መፅሓፍ ቅዱስ ከምዚኣ ኣይገበረን። ኣብነት ጳውሎስ ብምናት መኣረምያ ገይሮም ሲ ንሰባት ይፍወሱ ነይሮም እዮም ወዘተ ማለት እዩ። ከምኡ ክትገብር ኣለና ማለት ኣይኮን፣ ናይ ጳውሎስ ልምምድ እያ፣ ነቶም ሰባት ድማ እዚኣ ልምምድ እያ ማለት እዩ። ነዚኣ ግን ከም ዓብ ፕሪንስፕል ተወሲዳ እምበኣር ናተይ መኣረምያ ከዓ ከምኡ ገይረ ክገብር ክትብል እንድሕር ጀሚርካ ግን ኣብ ሽግር ክትወድቕ ኢኻ ማለት እዩ። ስለዚ ተዓፃፃፍነት ከድሊ እዩ። እቲ እስራኤላውያን ሓጢኣት ምስ ገበሩ ኣብ መንገዲ ሲ ኣባላ ናይ ሓደ ምስሊ ገይሩ ናይ ሓፂን ገይሩ ናይ ነሓስ ገይሩ ናብ ዝጠመተ ሰብ ይድሕን ነበረ ዝብል ቃል ኣሎ ማለት እዩ። ሕጂ እቲ ህዝቢ ምስ ጠመትዎ ነቲ ተመን ማለት ተመን ኣስራዚ ምስ ጠመትዎ ይድሕኑ ነይሮም ማለት እዩ። እዚ ነገር እቲ ተመን ኣስራዚ ግን ጣዖት ኮይኑዎም ክሳዕ ዘበን ህዝቅያስ ማለት ኣሸሓት ዓመታት ኮይ ሓሊፉ ዘሎ ክሳዕ ዘበን ንጉስ ህዝቅያስ ነይሩ ሲ ሰባት ነቲ ናይ ነሓስ ተመን ከምልኽዎ ጀሚሮም ከም ጣዖት ከምልኽዎ ጀሚሮም ማለት እዩ። ነዚ ከዓ ንሕሽታን ኢሉ ጉሒፍዎ ማለት እዩ ህዝቅያስ። ስለዚ እንታይ ክብል ደለየ ብሓፂሩ ጥራሕ እቲ ነገር እቲ እንለማመዶ ልምምድ ካብቲ ቀንዲ ቁም ነገር ካብቲ ንየሱስ ምጥማት ኣልጊሱ ናብ ካልእ ነገር ከይጠምተና ክንፈርሖ ግባኣና ማለት እዩ። ንሱ እዩ እቲ ቀንዲ ጉዳይ እየ ዝብሎም እሞ ናፅነት ይሃለወና። በቲ ሓደ ወገን ግን ድማ ከዓ እቲ ናፅነትና ምናልባሽ ካብቲ ኣገዳሲ ናይ ድሕነት መልእኽቲ ወይ ድማ ናይ የሱስ ክርስቶስ ቀንዲ ኣተኩሮን ኣጀንዳን ካብኡ ከይወፃና እናፍራሕና ተገበርናዮስ ምንም ፀገም ዘለና ኮይኑ ኣይስማዓንን ማለት እዩ። እሺ ቴንክ ዩ ወንጌላዊ። እወ ብዓብኡ ላይ እቲ ኣብ ሞኣብ ኣብ ኣመንቲ ሲ ብትኽክል ዶ ኣጋን ኣብ ሓደ ኣማንስ ኣጋን ዝረኽብሉ ብሎ ጀነራሊ መፅሓፍ ቅዱስ ከም ዝብሎ እቲ እምነትና ንሱ እዩ ክኸውን ኣለዎ ዲ ተራእና ክኸውን የብሉን እዩ። ፐርሰናል ኣይ ብሊቭ ኣብ ሓደ ኣማኒ ብጎይታ የሱስ ክርስቶስ ተኣማኒ ድብሎ ዘሎ ዲፋይን ክገብሮ እንተረኣ ኮይነ ሲ ንጎይታ የሱስ ክርስቶስ ከም ናይ ግሊ መድሓኒ እዩ ተቐቢሉ ንእምነት ዝተኣዘዘ እሞ መንፈስ ማሕተም መንፈስ ቅዱስ ዝረኸበ ርድኢ መንፈስ ቅዱስ ናይ ምድሓኑ ምልክት ከዓ ዝረኸበ ብገዛ ርእሱ ሲ እዚ ርትዕ እዚ ዘለዎ ከምዝደሓነስ ርትዕ መንፈስ ቅዱስ ዘለዎ ሰብ ኣብዚ ሰብ ዚ ኣጋንቲ ኣለዎ ኢለ ፐርሰናል ኣይኣምን ኣነ። ግን ሓደ ክንዲ ሰዕዶ የብልና ከዓ እዚ እቲ መፅሓፍ ቅዱስ ዝብሎ ንዓይ ዝተረዳእኒ ናተይ ፖይንት ኦፍ ቪው ክኸውን ከሎ እንደ ኣዘር ሳይድ ከዓ ኣብ ቸርች ዝመላለሱ ኣሕዋት ኮይኖም ግዜ ዝወሰዱ እሞ ከዓ ኣብ ገለ ግዜ ኣብ ናይ ፀሎት ፕሮግራም ክናገፉ ክንርኢ ከለና ደቀምጥ ይገብረና እዩ። እቲ መልሲ ምናልባት ካልእ ክኸውን ይኽእል እዩ። ካልእ ክንበፅሖ ዘለና ነገር ክኸውን ይኽእል እዩ። ካልእ ትምህርትን ካልእ ክኸውን ይኽእል እዩ። የለን ኢልካ ኣርባዕተ ነጥቢ ግን ኣይትገብርና ኢኹም። ምክንያቱ ሓደ ኣገልጋሊ ብዘለዎ ፀጋ ብዘለዎ ኣገልግሎትን ዕዮም ዝግለፀሉ ዘሎ ፅቡኣትን ከዓ እዚ እንድሕን ይገብር ኣሎ የለን ኢልካ ኣርባዕተ ነጥቢ ትገብረሉ ኮይኑ ኣነ ከም ሰብ ኣይስማዓንን እዩ ሞ። ስለዚ ነዚ ነገር እዚ ኦፍኮርስ ከምኡ ክኸውን የብሉን እሞ እንታይ ክኸውን ኣለዎ እቲ ሰብ እቲ ናይ ፍልጠት ዓለሙ ክድሕን ክኽእል ኣለዎ ትክክለኛ ዝረኸቦ ምድሓን ኤክሰርሳይዝ ንክገብሮ ሲ ፅባሕ ክመሃር ንስልጥን ኤኪፕድ ክኸውን ኣለዎ ንብል ኣለና። ግን ገና ከምዚ ዘይኮኑ ወይ ከዓ ኣብዚ ዘይበፅሑ ከዓ ካልእ ተርእዮ ኣማኑ ኮይኑ ኣብ ቸርች እንዳተመላለሰ ወላ እንዳገልገለ ከማ ዝናገፍ ግን የለን ኢልና ነቶም ኣብ ምንጋፍ ኣገልግሎት ዘለዉ ከዓ የለን እዚ ቃል ኣምላኻዊ ኮነ ክንብሎ ና ከም ሰብ ትክክል ኮይኑ ኣይስማዓንን ክሳዕ እዛ በፂሐያ ዘለኹ ሞ። ስለዚ ባላንስ ክንገብሮ እዚ ናተይ እምነት እዩ ግንካ እዚ ርኢ ኣለኹ ሞ ከመይ ኢልና ክንምርምር ሞር መፅሓፍ ቅዱስ ክነፅንዕ ሞር ከዓ በቲ ድበፃሕናዩ ከዓ ንካልኦት ከዓ ክነሰል ደኣዩ ድግበኣና እምበር ንኩንኖ ወይ ከዓ ንዓፆ ነገር ኣሎ ኢለ ከም ሰብ ኣነ ፐርሰናሊ ክሮፍ ኣይኣምን እየ። ዝኾነ ግን ኣብ መወዳእታ ነገር ትብሎ ነገር ከለካ ወንጌላዊ ኣብየ ድሓን ንዛረባ ንዘርዝራ ሰዓት ኣኽልና እንዲ ዘሎ ግን ድሓን ንበላ ከም ዝበልኮ እዩ። መቸም ናትካ ፐርሰናል ልምምድ ኣብ ካልኦት ሰባት ኢምፖዝ ምግባር ጌጋ እዩ።
ማለት ናካ ልምምድ ኣለካ ናብ ንስኽ ትፅልዩ ዓይነታት ፀላልያ ኣብ ገዛካ ኣፅኺ ትፅልዩ ፀላልያ እዚኣ ጌርካ ዘይፀሊካ ወንጌላ ወይ ከውንያ ትልክኒ እዚ ንሓርነተይ ከም ምውሳድ እዩ ንናትና ልምምድ ኣለና ንናትና ከመይ ጌርና ድምፂ ኣምላኽ ከም ንሰምዕ ከመይ ጌርና ከም ንፅሊ ገፅ እግዚኣብሔር ከም ንደሊ ኣለና ተለማመድናዮ ልምምዳት ኣለና እዩ ማለት እዩ ግን ኩሉ ሰብ ከማና ይኹን እንተይልካ ንሱ ካል ፀገም እዩ ካልኣይ መንፈሳዊ ዓለም ኣዝዩ ረቂቕ እዩ ኣዝዩ ረቂቕ ካብ ምዃኑ ዝተላዕለ ብጀካ ትብሩኽ ጎይታና ኣብ ምድሪ ከሎ ወላ ሓደ ሰብ ሚእቲ ካብ ሚእቲ ነቲ መንፈሳዊ ዓለም ብፍላይ ናይ መንግስቲ ሰይጣን ኣሰራርሓ ብምሉኡ ካብ ህክሳዕ ርድኦ እዩ ዝብለና ኣብ ምድሪ ሰብ የልቦን ኩሉ ናይ ክእል ኣዝዩ ረቂቕ ኣዝዩ ክርዳእካ ዘይክእልን ኣዝዩ ዘደናግርን ዓለምን እዩ ማለት እየ ስለዚ በዚ ነፍሲ ወከፍና ርድኣት ክንከውን ኣነ እደሊ ማለት እዩ ብሳልሳይ ደረጃ ምናልባሽ ካብ ስምዒት ክንወፅእ ከድልየና እዩ ብቐዳማም ተዛሪበ ነይረ እንዴ እታ ድሕነት እትብል ቃል ንዓ ዲፋይን ክንገብራልና ሕጂ ኮ ኢልክኒ ኣብየ እንታይ ኢልኪ ሓደ ሰብ ጎይታ ተቐቢሉ ተጠሚቆን ክኸውን ይኽእል ኣብ መንጎና ይመላለስ ንኣብነት እናተመላለሰ ከሎ ግን ሓደ መዓልቲ ወይ ሰብ ድም ኢዶም ኣንቢሮምሉ ወይ ድዩ ክነምልኽ ከለና ግን ከዓ ካብቲ ሰብቲ ኣጋንንቲ ክወፅእ ከለዉ ትርኢ እዋ እዚ ሰብ እዚ ብቐዳማይ ጎይታ ተቐቢሉ ብቐዳማይ ከዓ ተጠሚቁሲ እሞ ኣይድሓነ እንዲኹም ክትብሉኒ እዋ ደሒኑ እምበር እየ ዝብሎ ኣነ እዚ ሰብ እዚ ድሕነት እንታይ ማለት እዩ ድሕነት እኮ የሱስ ክርስቶስ ካብ ሙታ ከም ዝተንሰ ኣሚንካስ ብኣፍካ ኮንፌስ ስለዝገበርካ ድሕሪ ሕጂ ንሓጢኣት ዘይኮነስ ንዓኻ ክግዛእ ኢሉ ሰብ እቲ ኣብ ቅድሚ እግዚኣብሄር ኣምላኽ ቀሪቡ ዝረኽቦ ሓደ ተመክሮ እዩ ምናልባሽ ትመስርሕ ነዊሕ ግዜ ክወስድ ይኽእል ኸውን ወይ ቅፅበታዊ ክኸውን ብዘየገድስ ግን ድሕነት ግን እዚ እዩ እዚ ድሕነት ረኪብሎ ሰብ ዘ ሞ ንኩሉ ድሕነት ድዩ ብሓንሳእ ተቐቢልዎ ማለት ድዩ ኣብዓያ ክነተኩር ዝግባአና ንኩሉ እቲ ድሕነት ዝበሃል ዚ ናብ መንግስቲ ሰማያት ምእታው ጥራሕ ኣይኮነን ድሕነት ማለት ድሕነት ማለት ከምቲ ዓንተ ወይ እንተዛረብናዩ ናብ ምስሊ ወዲ ኣምላኽ ምቕያርን ባዕሉ ድሕነት እዩ ካብ ናይ ሓጢኣት ማሕለኮታት ምውፃእን ካብቲ ዓንኬል በንጢስካ ምውፃውን እዚ እውን ድሕነት እዩ ማለት እዩ ስለዚ ንድሕነት ምናልባሽ ከይነፅብባ ስለዝፈርሀ ማለት እዩ እዚ ጎይታ ዝተቐበለ ሰብ ድሓን ብጥም ሰብ ብዝርዮ ኣብ ቅድሚ ሰባት መፅኡ ሲ ኣጥሒሎሞ ኣማይ ወፅኡ ዝተጠመቐ ሰብ የሱስ ጎይታ እዩ ዝበለ ሰብ ፅንሕ ኢሉ ካልእ መዓልቲ ድማ ከዓ ኣጋንንቲ ክወፅእ ከሎ ዋ እሞ ኣይ ድሓነን ማለት ድዩ ወት ኣርዊሰይ ተደ ኣጋንንቲ ነይርዎ ኸ ሳልሳይ ሕቶይ ከዳ ኣጋንንቲ ነይሮም ቅድም ናብ ጎይታ መምፅኡ ሲ ጎይታ ተቐቢሉ ናብ ቅድሚት መፅኡ እሞ ሸዓ መዓልቲ ድዩ ተናጊፉ ማለት እዩ ቴክኒካሊ ሓቆም እዮም በቲ ሓደ ወገን ኣብ ኣምላኽ እዚ ሰብ ዝተናጊፍ እዩ ኦነ ፕራክቲካል ለቨል ግን ኣብቲ ሰብ ዝስምዖን ዝምከሮን ዘሎ ግን ሓቂ ዲሞ እዚ ሓቂ እዚ ሲ ኣብ ሂወትስ ዝምከሮ ዘሎ ሓቂ ዲሞ እዚ ክምለስ ይግብኦ ማለት ሓቂ ዲሞ እዚ ነገር ኣይመስለንን ኣምላኽ ብኢየሱስ ክርስቶስ እዚ ኩሉ መንፈሳዊ በረኸት ንዓኽን ንዓይን ባሪኹና ክነሱ ንኩሉ መንፈሳዊ በረኸታት ብምሉእ ንሕና ወሪስናይ ኣለና ዲና ሙሕጂ ኣይመስለንን ስለዚ በዚ ምክንያት እዩ ብራብዓይ ደረጃ ክብሎ ዝደሊ እንታይ እዩ ኣነ እውን ከምኡ ብል ስለ ዝነበርኩ እየ ክሳዕ ቅድሚ 15 ዓመት ከምዚ ዝዛረብሉ ዝ እንተ ሰብ ጎይታ ሰብ ረኪቡ ሲ ኣጋንንቲ የብሉ እናልኩ ዝፍክር ሰብ ዝነበርኩ ሰብ እዩ ንምንታይ ካብ ቅዱስ ቀን እዩ ግን ጉጉይት ተሓሳስባዩ ማለት እዩ እሞ እንታይ ኮይኖም ይወፀሎም ኣሎ እንተ ኢሎም ንካ ምላሸይ እሞ ካብ ቀረሙን ጎይታ ይተቐብሉን እዋ እሞ ንስኻ ዲካ ፈራዳ ኣይኮንካ ኣነ ጎይታ ተቐቢል ኣለኹ ዳግም ተወሊደ ኣለኹ መንፈስ ኣምላኽ ይምስክረለይ ኣሎ እንዳበለኒ ከሎ ከዓ ድሕሪ ሓደ ሰሙን ከዓ ክናገፍ ከለኹ ሪኦ ከለኹ እሞይ ድሓንካ እንዲካ ክብሎ ኣነ ከመይ ገይረ ድሒነ ኣለኹ እንዳበለኒ ከሎስ ከመይ ገይረ ድሓንካን ክብሎ ክእል ማለት እዩ ስለዚ ብክርስቶስ የሱስ ኮምፕሊት ኢኻ እወ ኮምፕሊት እየ ግን ንኩሉ እቲ እግዚኣብሄር ብየሱስ ክርስቶስ ዝገበሮ ግብሪ ረኪበየ ደሎ ኣይረኸብኩን ኣብ ጥቕኡን ኣይቀረብኩን ገና ቃለስ ኣለኩ ማለት እዩ ስለዚ ብኡ መንፅር ክንሪኦ ግባአና ሓምሻይ ኣብዚ ክትርዳአና ዝግባአ ኢለ ዝግምታ እንታይ እያ ሓቂ ክኸውን ዶ ግብኦ ኣብየ ኖኖ ክኸውን ኣይግብኦን እዩ እምበራይ ሰይጣንን መንፈስ ቅዱስን ሲ ኣጋንንትን መንፈስ ቅዱስን ኣብ ሓደ ሰብ ክነብሩ ግብኦም ዶ ኣይግብኦምን እምበር ፈፂ ንቡር ሲ ኣይኮነን እምበረ ከምኡ ክኸውን ሲ ኣይግባአን እዩ ግን ይኸውን ዶሎ ይኸውን ዎሎ ንሪኦ ኣለና ሓጢኣት ዘይገብር ካብ መንጎና ኣሎ ድዩ ካብ ክርስትያናት ኣብ መዓልቲ ንቕንስ እናቐነስና ንኸይድ ንኩሉ ዳኣ እምበር ንብሱ ክፍና ሲ እንተፈሊጥና እንተከይፈሊጥናስ ሓጢኣት ስንገብር ኣለና ማለት እዩ ወይ ናሓውካ ዘይምፍቃር በዕሉ ናሓውካ ተቀይምካዮ ምሕዳር በዕሉ እዚ ሓጢኣት ዶ ይኮነን
እቲ መንፈስ እግዚኣብሔር ግን ብመጠን ትዕግስቱን ብመጠን ፍቅሩን ብመጠን ለውሃቱን ግን ምሳና እናተኣገሰ ይነብር ኣሎ ማለት እዩ እቲ መንፈስ ማለት እዩ። ስለዚ ክኸውን ኣይግብኦን እምበረይ ኣብቲ መንፈስ ኣምላኽ ዘለዎ ሓደ ኣካል ሲ ሓደ ጋኔንን እቲ ቅዱስ መንፈስን ክነብሮ ኣይግብኦም እዎ ኣይግብኦም፣ ግን ይኸውን ኣሎ። ሓቂ ግን እሱ እዩ። ብሓምሻይ ደረጃ ኣብዚኣ ክነስምረላ ዝደሊ እንታይ እያ? ኣምላኽ ዳግም ክንውለድ ከሎና ምስ ተወለድና ማለት እዩ እቲ ኣብቲ መስርሕ እንታይ እዩ ዝገብር? እግዚኣብሔር ኣብቲ መንፈስና እዩ ዝነብር። ኣብቲ መንፈስና ስለ ዝነብር እቲ ካልእ ኣካላትና እቲ ነፍስና ተስጋና ሕጂ ኣይተተንከፈን ዘሎ ማለት እዩ፣ ገና ኣይተወርሰን ዘሎ ማለት እዩ። ናብ እግዚኣብሔር እናቀረብና ምስ ከድና እንታይ ኢልና ኣብነት ኣብ ያዕቆብ ቀዳም እውን ኣንቢብናያ ነርና ምስለኒ ነቲ ትኩል ቃል ክነተክረሉ ምስ ጀመርና እናተኣዘዝና ክነተክረሉ ምስ ጀመርና ግን ድሕነትና ድማ ንፍፅም ኢና ማለት እዩ። ኣብ ፕሮሰስ እዩ ዘሎ ማለት እዩ። ስለዚ እቲ ሰብ እቲ ኣብ ፕሮሰስ ስለ ዘሎ መንፈስ ኣምላኽ ኣብ ውሽጡ ኣቲ እዩ ዘሎ። እቲ ሰብ እቲ እናኣምለኸ ገፅ እግዚኣብሔር እናደለየ ብፍቕሪ ኣሕዋት ርእሱ እናቐደሰ ብደሙ እናተቐደሰ ብቃሉ እናተቐደሰ ብዝኸደ ቁፅሪ ግን እቲ መንፈስ እግዚኣብሔር ንፍቓድ ናይ ሰብ ንኣእምሮ ናይ ሰብ ንፍልጠት ናይ ሰብ ወዘተ እናቐደሶ ይኸይድ እሞ እቲ ሰብ እናተወረሰ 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 ይኸይድ ማለት እዩ። ስለዚ ሰብ ኣብዚ ክንዝክሮ ዘለና ኣይመስለንን ብናተይ ክስታይ ሰይጣን ኣብ መንፈስ ሰብ ይሓድር ኢለ ኣነ ኣይግምትን እዩ። ፈፂሙ ክሓድር ኣይክእልን። ሰይጣን ግን ኣብ ስጋ ሰብ ከምዝሓድር እዚ ምንም ጥርጥር የብሉን። ኢንፋክት ኣብ ስጋ ሰብ ክሓድር እዩ ዝደሊ ሰይጣን ማለት እዩ። ስለዚ ኣብ ስጋ ሰብ ሓዲሩ ስለ ዘሎ ኣብዚ ስጋና ኣብዚ መዋት ስጉኡ ሓዲሩ እዩ ዘሎ እቲ ኣጋንንቲ ማለት እዩ። ስለዚ ካብኡ እዩ እቲ ኣጋንንቲ ዝወፅእ ማለት እዩ። እዚ ማለት እዚ ዝዛረቡ ዘለኹ ግን ካም ፍርተ ብልስማዓካ እዩ ማለት ኣይኮን ማለት ካብታ ዳግም ዝተወለደላ ሰብ ጀሚሩ እዚ ሰብ እዚ ማእሰርቲ ኣለዎ። ነቲ ማእሰርቲ ድማ ይፀልኦ እዩ። እዚ ክንርስዕ ይብልና ነቲ ዘሎ ማእሰርቲ ዋላ ሓጢኣት ይግበር ወልፍታት ድዩ ዘለዎ ዋላ ነቲ ወልፍታት ይግበሮ ሕጂ ካልእ ኔቸር ኣብ ውሽጡ ኣትዩ ስለ ዘሎ ነዚ ዝገብሮ ዘሎ ይፀልኦ እዩ። ካብኡ እውን ክናገፍ ይደሊ ሕጂ ተቐደስ ብምባልካ ኣይኮን ሰብ እዚ ሓርነት ዝወፅእ ማለት እንታይ ዳ ሰብ እቲ ክናገፍ ኣለዎ። መጀመርያ ናይ ኣእምሮ ምንጋፍ የድልኹም ዝብል ኣብ ዘረባ ናይ ኣእምሮ ምንጋፍ እቲ ዝዓበ ብክርስቶስ የሱስ መን ምዃኑን እተገብረሉ ኣብ መስቀል እተገብረሉ ቅያን ብመንፈስ ቅዱስ ዝረኸቡ ዓወታትን ብምሉኡ ንዑ እናዘከረ ናብኡ ናብቲ መስሊ ንኽንመጣጠር ዕድል ክረክብ ክስጉም ግብኦ ማለት እዩ። ብኡ ብዝገበረ መጠን ድማ እዩ እዚ ሰብ እዚ ነቲ ዝገብሮ ዘሎ ሓጢያት ወይ ድማ ማእሰርቲ እናፈንፈኖ ዝኸይድ ማለት እዩ። ሕጂ ምናልባሽ ገሌና እሞ ኣነሲ ኣብ ዓለም ነረ ናብ ጎይታ መፅ ግን ኣይተናገፍኩን ትብሉ ትኾኑ ምናልባሽ ኣብ ጓላይ እውን ከምኡ ዓይነት ተመክሮ ክህልዎ ከለኮ ፀገመ የብለይን። ገሊኡ ሰብ ፅሩይ ሂወት ነይርዎ ቀደም ምንም ወልፍታት የብሉ ማእሰርታት ናይ ሰይጣን ዝረአ ማእሰርታት ኣይነበሮን። ግን ኣት ሳም ፖይንት ግን እንተ ብሰላሕታ ደ እንተ ብገለ ግን ሰብ ተናጊፉሎ ኣብ ሓደ ወይ ደቂሱ ከሎ ድዩ ወይ ኣምባሂቁ ድዩ ወይ ገለ ገይሩ ድዩ እቲ መንፈስካዊ ወፅ ኢሉ ኣሎ። እዚ ሓደ ሓቂ እዩ እሞ ንዓይሲ ኣጋንንትስ ኣይነበሩን። ኦኬ ፀገም ይብልካ ግን ውሉድ ኣምላኽ ስለዘይነበርካ ስለዘይነበርና ውሉድ ናይ ሰይጣን ኢና ነርና ማለት። ስለዚ መንፈሱ ሲ ሰርተይን ዲግሪስ ኣብ ሂወትና ገዝእ ነሩ ፕሪንስፕል ናቱ ካልእ ካልእ እንተ ተረፈ ኣእምሮና ሰይጣን ይገዝኦ ነሩ ካልእ ስድሓን ይትረፈና ሞ ኣእምሮናስ ይገዝኦ ነሩ እዩ ማለት እዩ። እሞ እዚ ነገር እዚ ውእና ክነስተውዕለሉ ዝግባአና ኢለ እዚ ግምት ብዙሕ እኳ ተዛሪበ ኣለኹ ድማ to be clear ማለት እዩ ላይክ ንፁር ንክኸውን እሞ ኣስፊሕና ከዓ ክንሪኦ ብስፍሕ ዝበለ ማይንድ ከዓ ክንሪኦ ክንክእል ማለት እዩ ንማለት እዩ ቅዱሳን ናይ ሎም መደብና ኣይ ቲንክ ኣብዚ ዝዓፀናዮ እኩል ኮይኑ ይስምዓኒ እሞ ክሳዕ መወዳእታ መደብና ሓቢርኩም ክትከታተሉና ስለፅናሕኩም ኣዝየ እየ ዘመስግነኩም። ኣብ ዝቕፅል ካዓ ብካልእ መደብ ክንመፅ ኢና ወንጌላዊ ስለቲ ኩሉ ዝሃብከና ምኩን ተመክሮ ሓሳብን እግዚኣብሔር ኣብራ ይባረካ ቴንክ ዩ ክብል ፈቱ ሻሎም ጎይታ ይባረኽኩም። ሰላም ቅንያት ይግበረልና ካብ እግዚኣብሔር ኣቦናን ካብ ጎይታና ኣስ ክርስቶስን ፀጋን ሰላምን ይብዛሓልኩም። ክብረት ይሃበልና ኣብ ዝመፅ ዘሎ እዋን ክንራኸብ ኢና። እዚ ናይ ቢብሊካ ሾው እዩ። ሰላም፣ እግዚኣብሔር ይባረኩም።
አምላክ ከብያሉ የነብሱይ ስንኻ በቡ አቦ ከምሰይ ብለይ ነብሰይ ስንኻ ዓቡ ኢዱ ረዲኣትኒ ነብሰይ ምስከበላት ሪኤም ፀንፀተይ ክኽደን ሕፍረት ሪኤም ፀንፀተይ ክኽደን ሕፍረት ነብሰይ ንሰናይካ ማሓስሪ ሲዓቱ ቲዓቢ ምድሓንካ ዓይነይ ስርኣየቱ መግለፂ ሲ ኢለ በር መግለፂ ፍቕርኻ ኣብሰ ምን ህወትይ መሲሑ ዕለትካ ምቕፃር ሲኢነዮ ኩትስመካ ለበይ ብእግዚኣብሔር የሕኮሳሉ ቀርነይ ብኣምላኸይ ከቢበ